ቀስተ ደመና የግብረ ሰደማያን መለያ እንጂ የኛ መለያ አይደለም ስማችን ስማችን እንኳን አይታወቅ ብለው የሚረዱ አይደለም ሁለተኛ ቃል የተገቡት እንኳን እኳ አልተሰጡ ካሊድ 200 ሺህ ብር ቃል ገባ የሚዲያ ማዳመቅ ያደረገው እንጂ አልሰጠ አሜሪካን ቶ አሜሪካ ስለ ግብረ ሰዶም መቃወም ወንጀል በሆነበት ሀገር ነው ኢትዮጵያ ውስጥ ህጉ ወንጀል ነው ብሎ እንኳን ኢትዮጵያ መሽረዳል ሰርሰ ድማያን ግን ተጽዕኖ ፈጣሪዎችን ሀገር ውስጥ ያሉትንም በመያዝ ውስጥ ውስጡን በኮሮና ሰዓት ሳይቀር እርዳታ ሲረዱ ነበር ግብረሰዶምን የሚቃወም ብቸኛ ማህበር ነው ብለ እየተናገር ከሚሰራ አካል ካጣ እንዴት አደርጋለ ትምህርት ሚኒስቴር ላይ 75 ሚሊዮን ብር ተመድቦ ዩኔስኮ ኮምፕሌክስ ሴክል ኤዲኬሽን አደረገ ለምን ወጥቶ አልተጋፈጠም ታዲያ መንግስት ይህን ነገር ግብረሰዶምን ስለማይቃወም በይፋ ልክ እንደ ዩጋንዳ የሚቃወም ቢሆን ደነ ትራምፕ የሚቃወም ቢሆን ረጅህ ብዙ ይሆን ነበር ሄሎ ታክሲ 160 ሺህ ብር አልሰጠም ግን የሚዲያ ማዳመቂያ ሁን ሚኒስትሮቹ ፊት ጀነራሎቹ ፊት እንዲናደርጋለን አሉ ከዛ በኋላ ይመጣ ይል 1.5 ሚሊዮን ብር ፕሮጀክት አቅረበ 25 ሺህ ብር ማግኘት ማለት በጣም ፕሮጀክት ፌዝ ለዛ ዋጋ ነው ደምንባ ያስለቀሰኝ ይሄ ማህበር በመመስረት ነው ኢትዮጵያ ዝማን ለምን ፊልም ላስመርቅ ጋዜጣ መግለጫ ሰጥ ለ28 ጋር ሚዲያዎች ከፍዬ እንደወታቃለ በረከት ገበሬዋም የተባለችው ይሁን አወቅሻ አወቅ ሲሏት እንደተባለቁ ሆነ እንዴ ሰው ሲያወድስ አንተ ከፈጣሪ ጋር ትጠላለ? ገበሰደማያን ከዛ ውስጥ የሚወጡት እኮ ከማንጋ ምን እንደሚሰሩ ከየትኛው ባለስልጣና ምን እንደሚሰሩ ከየትኛው አርቲስት ጋር ምን እንደሚሰሩ መኪና ውስጥ የትኛው አርቲስት ኦራል ሴክስ እንደሚያደርግ እጄ ላይ ያለ ነገር ነው ቴክኖሎጂን እኮ አጠላም ግን አጠቃቅሞ ልትጠነቀቅ ይገባል ሞባይል ሲመጣ አደል ኢትዮጵያ በፖርኖግራፊ ቀዳማ የሆነችው አዎ እኔ እንግዲህ ሰሞኑን የማያቸው ሰዎች እኔ ተለክፈዋል እ እግዚአብሔር ይፈውሳቸው አንደኛ አውቀው የሚሆን ሳያውቁ ላደረጉት ነገር ንሳ መግባት አለባቸው መጸጸት አለባቸው ሁለተኛ ህዝቡን በአደባባይ ቅርታ መጠይቅ አለባቸው አስበዋል 300 ብር አውጠተ ህይወትን ገብረ ፓርቲያቸው ገብተ በነፍሰ ተወዳርደ የሰራውን ስራ እንኳን እለታዊ ፕሮግራሙን እንኳን የሚሸፈን አልተገኘም የኢትዮጵያ ብሔራዊ በዓላትን እያደበዘዘን ከአድዋ ባህል ይልቅ ቫላንታይን ዴይ እየተከበረ የምናይበት ሁኔታ ነው ሰላም ጤና ይስትለን በሀገር ውስጥና በመላው ዓለም ትገኙ ወዲ ያለይታ ቲቪ ተከታታዮች መምህር ደረጃ ነጋሽ ዘወይንየን በእንግድነት ይዤ ቀርብ ያለው እንደተለመደው ተከታተሉን ዘንድ የምጋብዘው በታላቅ አቅብሮት ነው እንኳንና መጣ ሰላም እንግዲህ ከአመታት በፊት በስብሰባ ማዕከል የነበረውን ስብሰባ በተመለከተ የሰራ ቪዲዮ ለዛሬ መወያያችን መነሻ እንደሆነ የመናገር እፈልጋለው አንደኛ ጊዜው መቼ ነበር እናስታውሰው እና አጠቃላይ የዝግጅት ውስጥ ድባ ምን ይመስል ነበር ከዛን ጀምር ጳቅሚ 3 2011 ዓ ም እንግዲህ ላለፉት ዓመታት በተደረገው ጥራት በዛን ሰዓት ማለት ነው 18 ሀገራትን ነበር ዙሬ ያጠናውትን ጥናት ለትውልዱ ይጠቅማል እና በፊት በግል ነበር ቀጥሎ ወደ ማህበረ ወይንዬ ነው ያመጣሁት በማህበረ ወይንዬ ደብዳቤ ነው ባህልና ቱሪዝም ሚኒስቴር በወቅቱ ይባል የነበረውን ፈቃድ አስፈቀደን አዳራሽ ስድስት ኪሎ ስብሰባ ማዕከል ለሀገር ውስጥና ለውጭ ሚዲያ ባሉበት የግብር አስከፊነት ድምፅ አልባ ገዳይ ሳይለንት ኪለር መሆኑን የሚያሳይ ጥናት ነበር እና ግብር ሰዶማያን መቶ ሺህ እንደገቡ የቴት አካባቢ እንዳሉ የግብር ሰዶም አይነቶች ምን እንደሚመስሉ በአለም ላይ የግብር ሰዶም አጀማበረን ሁኔታ የሚያሳይ የግብር ሰዶምን ከሚቃወሙ ሀገራት ውስጥ በብዛት በአፍሪካ ውስጥ በአለም አስር ውስጥ ኢትዮጵያ እንደሌለችበት የሚያሳይ ጥናት ነው የቀረበው እንደዚሁም እነሱ ሊቆጣጠሯቸው የሚፈልጓቸው አስሩን ሚኒስቴር መስሪያ ቤቶችን ገልጸን ከዛ ውስጥ አንዱ ትምህርት ሚኒስቴር እንደሆነ እና ትምህርት ሚኒስቴር የኮምፕሬሲቭ ሴክል ኤዱኬሽንን በማስፋፋት በብዙ ሚሊየን ብር ከዩኔስኮ ተመድቦለት 330 ዶላር እየተከፈለ ለመምህራ ስልጠና ይሰጥ እንደነበረ ዶክተር ገረመው ሚኒስትር ዴታ የነበረው መቃወሙን ጭምር እና ይሄ ነገር መቆም አለበት የሚል ፕሮግራም ነው የቀረበው በዛን ቀንም ነው ስለ ኢትዮጵያ ዝማንልም የሚል ትውልድን ከግብር ስለምንታደግ ማህበር የተመሰረተው ማለት ነው ጳጉሜ 3 2011 ዓ እንግዲህ ብቸኝነት ወይም ደሞ አንተ በግል ከምታንቀሳቅሰው ወደ ማህበርነት ከተቀየርክ በኋላ ምን ምን ተሰራ ስለ ኢትዮጵያ ዘማን ውስጥ መጀመሪያ እንዳልከው በግልህ ነበር የምትንቀሳቀሰው ከዛ ግን ብቻ መንቀሳቀስ ውጤታም ማያደርግን በሚል ህሳቤ ወደ ማህበርነት ተቀይሯል በጠቀስከው ጊዜ ግን ማህበር ከሆነ በኋላ ማህበሩ ምን ምን ተግባራትን እናከራው እንግዲህ የመጀመሪያ ወደ 15 አመት ነው የግብረ ሰዶምን አስከፊነት እና የ666 ን ክፉ አሰራር ስገልጽ የነበረው በ2003 ላይ እጁን ሲመታው 666 የሚወጣውን አቅረብ የነበር ግብረ አይነት ኢትዮጵያ ውስጥ እየተስፋፋ እንደመጣ እባብን በንጭጩ በሚል ቤተ እምነትና ቤተ መንግስት ትኩረት ይስጡበት የሚል መልእክት ነበረ ቀጥሎ በ2005 ስለ ኢትዮጵያ ዘማንልም ግብረ ሰድማይነት በኢትዮጵያ የ666 አሰራር የሚለውን ፓርቲያቸው ውስጥ ገብተን በመቅረጽ ወልዱ ሂማን አድርጎ ጡት ማሳጃ አድርጎ የሚያደርጉትን አሰራሮች እንዲሁም ከ8 ዓመት እስከ 32 ዓመት በዛ ውት ውስጥ የቆዩ ሰዎች እነ ኤሊያና እና ጠልል ነ ብሩክቱ ወጥተው ትውልድ ሂዳን በእኛ ይብቃ ብለው የሰጡትን ነገር አሳይተን ነበረ ከዛም በኋላ እንግዲህ በማህበር ወይንዬ እንቅስቃሴ ጀመርን እኔ በምመራው ማህበር ግን ማህበራዊ ንያውነ ተክላይ ሃይማኖታዊ ማህበር ስለሆነ አገራይ ጉዳይ ነውና ይሄ ጉዳይ ሃይማኖት ፖለቲካ ሳይል ሁሉም ሰው ይሄን ጉዳይ መደገፍ አለበት በሚል ነው ማህበሩ ስለ ኢትዮጵያ ዘማን ለለም የሚል እንዲመሰረት የተደረገው ከዛ እንግዲህ ማህበሩ በተለያየ መልኮች ከኪነጥበብ በባለ ጋር እንግዲህ አንድ አመት ሙሉ ወይንዬ የትራቨል ኤጀንሲ ውስጥ ነበረ አቅም ስለሌለው በኔ ቢሮ ነበር የሚንቀሳቀሰው የኔ ቢሮ ደግሞ ስዕለ ማርያም ስዕለ ቅድስ ያለበት ስለሆነ እዚህ ውስጥ ደግሞ ሙስሊሙም ፕሮቴስታንቱም በኮሚቴ ውስጥ የሆነ ምቾትም ላይሰማው ስለሚችል እንደ ተቋምም ራሱ መቻል አለበት የሚል ነበረ ጉጉቴ እግዚአብሔር ፈቅዶ የኪና ባለሙያዎች በመጡበት ሰዓት ብዙ እገዛዎችን አድርገው ብዙ ህጻናቶችንም ተራርተው በጤናም ክትትል እንዲደረግላቸው በህግም ዙሪያ አድርገው በርካታ ሚኒስትር መስሪያ ቤቶችንም እንድንናገር ቢጋሮችንም የምክር ሀሳብ እንድናስገባ ተደርጎ ለማህበሩ ባደረጉት በጀትና ቢሮ እንቅስቃሴዎች ተጀመሩ ከዛም በኋላ እንግዲህ ወደ ሀያ ሚኒስትር መስሪያ ቤቶችን በመጥራት ኤሊያና ሆቴል ከሀያ ውስጥ አስር ሚኒስትር መስሪያ ቤቶች በመጥራት የምክር ሀሳቡን ቢሮ ከተከፈተ በኋላ እቺ ሀገር ልትሰራበት የሚገባትን ሚኒስትር መስሪያ ቤቶች ይህን ቢሰሩ በሚል አስሩ ተገኝተው የግንዛ ማስጨበጫ እነመምር ዋቂ በጣም የታወቀ ምሁር ነው እነ ፕሮፌሰር በቀለ ከጤና አኳያ እነ መልካም ከህግ አኳያ ግንዛቤ ማስጨበጫዎች ተሰጥተዋል እንዲሁም በተለያየ ቦታ ላይ ኢትዮጵያ ሆቴልም ከዚህም በፊት አባላቶቹ ጭምር እንዲሆኑ ተደርጓል እንዲሰለጥኑ ተደርጓል እንደዚሁም በግል ደረጃ ማህበሩ ላይ የነበረውን የኪነጥበብ ባለሙያዎች የሰጡትን ገንዘብ በአግባቡ ይረዱ የነበሩትን ቤተሰቦች እንዲረዱ ራሳቸውን እንዲችሉ ሙያዊ ስልጠና እንዲወስዱ ተደርጓል ያውም ሙያዊ ስልጠና በነፃ ነው የተባበሩን ሜክሲኮ ጋር እዚህ እነዛን ሰዎች ገንዘብ ከምንሰጣቸው ል አሳ ከምንሰጥ አሳ ማጥመጃውን መስጠት ስለሚቀል ቤተሰቦቻቸው ስልጠና ወስደው በተሰጣቸውም ስልጠና ራሳቸውን የሚችሉበትን መንገድ ተመቻችቷል አንድ ዓመት አክል መግዣ የቢሮ የቤት ቀለቦችን እየተሸፈነ እንደም ትግስት የምትባለው የአንድ አመት ሙሉን ስትሸፍን ነበር የቤት ኪራዮችን ወጪዎችን በሙሉ ሲሸፍን ቆይቷል ማለት ነው እንደዚሁም ከነዚህ ፕሮጀክት ከተያዘላቸው ውጪ ራሳቸውን የሚችሉበት መንገድ ከግብረሰዶም ውስጥ የወጡትንም ሰዎች ስልጠናዎችንም እንዲወስዱ ገንዘብን በመመደብ እንዲረዱ አድርጓልና የግንዛቤ ማስጠበጫ ፕሮግራሞችን ከመስጠቱም ውጪ ቢሮ ከፍቶ ስራ አስኪያጅ ቀጥሮ ጸሐፊ ቀጥሮ በዚህ ህይወት ውስጥ ያሉ ሰዎች በተለያየ ነገር ውስጥ ያሉ ሰዎች ፕሮግራም ተይዞላቸው መጥተው የሜንታል ቴራፒ በህክምናው ከሆነ በህክምናው ካልሆነም የምክር አገልግሎት እንዲያገኙ አድርጓል ከሌሎች ባለድርሻ አካላቶችም ጋር በመነጋገር በህግ ደረጃ ሊጠብቅ ይገባል የሚላቸውን ነገሮችን በማውራት ከጠቅላይ አቃቢ ህግ ጋር ከአዲስ አበባ ፖሊስ ኮሚሽን ጋር አዲስ አበባ ጣቶ ህጻናትና ወጣቶች ሚኒሚኒስትር መስሪያ ቤቱ ጋር በመሆን በመነጋገር ህጎቹ መሻሻል አለባቸው የሚለው ላይ አውርተን አሁን ቅጣቱን አይተ ከሆነ በፊት በዋስትና ሊለቀቁ የነበሩት አሁን ግን ቅጣቱ ከፍ እንዲል እነዚህ ህጻናቶችም ላይ ግብረሰዶም የተፈጸመባቸው ቅጣቱን እንዲያገኙ በዋስትና ሊለቀቁ የነበሩት ሁሉ እንዳይለቀቁ ተደርጎ ስራዎች ተሰርተዋል ማለት እና በተለያዩ ሚዲያዎች ስለ ኢትዮጵያ የግብር ማስከፊነትን በተለያየ ዩቱብ ላይ እየወጣን እየተናገር እንገኛለን ማለት ነው ከዛ ጋር በተያያዘ እንግዲህ የተወሰነ ጊዜ ውስጥ ስለነበርኩ የሚደረግ እንቅስቃሴዎችን በቅርብ የመከታተል እድሉና አጋጣሚው ነበረኝ ይበሉ የሚያሰኙ ስራዎች ተሰርተዋል አስታውሳለው ከአንድም ሁለቴ እንግዲህ እኔ የነበርኩበትን ማስታውሳዎች ከዛ በላይም አድርጋችሁ ከሆነ ታስታውሰኛለ ከሰላም ሚኒስትርም ጋር የቅርብ ዊ ተደርጎ እንደነበረ አስታውሳለሁ ግን በዚህ ደረጃ እየተሰራ ችግሩ ከመቀረፍ ይልቅ የተባባሰ የመጣው ኢትዮጵያ ውስጥ ብቻ አይደለም በአለም አቀፍ ደረጃ እኛ ግን የሚመለከተን ያገባናል ብለም የተነሳ ነው ስለ ኢትዮጵያ ስለሆነ ችግሩን ከመቅረፍ ይልቅ በዛ አይነት ሁኔታ እንቅስቃሴዎች የሚደረጉም እየተስፋፋ ነው የመጣው እና ምክንያቱም ምን ይመስላል እንግዲህ አንተ የምትሮጠው ሩጫ በላይ እነሱም ደግሞ ይሮጣሉ ምክንያቱም አንደኛ የግንዛቤ ማስጨበጫዎች በስፋት እንዳይሰጥ በመንግስት በኩል ከፍተኛ ተጽዕኖ አለ ባለፈው የግንዛቤ ፕሮግራም ለማካሄድ ግንቦት 24 ባደረግነው ፕሮግራም ከንቲፋው ጽፈት ቤት ሁለት ጊዜ ፖሊስ ኮሚሽን ሁለት ጊዜ ፌዴራል አንድ ጊዜ ጸጥታና ሰላም ሶስት ጊዜ ተመላልሰን አንድ ፈቃድ ለማግኘት 19 ቀን ይፈጀው አንድ ፈቃድ ትውልዱን ለማዳን የግንዛቤ ማስጨበጫ ፕሮግራም ምክንያቱም ማህበሩ ግብረሰዶም ላይ ብቻ አይሰራም ጥቃት መደፈር ግብረሰዶም ላይ ነው እንዲሁም ጋዜጠኛ እና ደራሲ ተመራማሪ ጥበቡ በለጠ ደግሞ አብሮነት ላይ ጋዜጠኛና መምህር አብይ ልማ ደግሞ በቴክኖሎጂ ምክንያት ሰዎች እንደጠፉ ይህም ጋዜጠኛ ትግስት ካሳ ደግሞ ሴቶች ቤተሰብ ላይ ለመስጠት ፕሮግራም ከተያዘ በኋላ በ24 ልናደርግ በ23 ለ11 ጉዳይ ላይ ነው ኢትዮጵያ ሆቴል ቁጥር ሁለት ፕሮግራሙን አዳራሹን ለሌላ ሰጥቻለ ያለው እና እስከዚህ ድረስ ሄደህም እንዳይደረግ የሚደረግ ነው ሁለተኛ የተለያዩ ሚኒስትሪ ሚዲያዎች ላይ እንደ ፓና ዋልታን ብትሄድ አይዘግቡም በዚህ ጉዳይ ላይ አንዘግብም ነው ያሉት ሌሎቹንም ብትሄድ ኢንተርቪዎች ኢቤስ ብትሄድ ኔ ኢንተርቪ እንዳይወጣ ተደርጎ ታግዷል በዚህ ዙሪያ ላይ ማለት ነው እና ፈቃደኛ ሆኖ እንኳን ትውልዱን ለማዳን የሚያደርጉት ስራ የለም ግብረ ግን ተጽዕኖ ፈጣሪዎችን ሀገር ውስጥ ያሉትንም በመያዝ ውስጥ ውስጡን በኮሮና ሰዓት ሳይቀር እርዳታ ሲረዱ ነበር ወንጀል እየሆነ እየታወቀ እየጮሆን ግን መልስ አልተሰጠም ና ስለ ግብረ ሰዶም አሁንን ያልጮኩበት ጊዜ አለ ያልተናገርኩበት ሚዲያ አለ ወይ በዚህ ዙሪያ ላይ ተጠንቀቁ ከማለት ማህበሩም ሳይመሰረት ማህበሩም ተመስርቶ ያቆምንበት ጊዜ አለው ይባል አንድም ጊዜ የለም በምናገኘው ነገር ሁሉ በየአመቱ በምንቆምበት ቦታ ሁሉ በሀገር ውስጡም በውጭም ስለ ግብረ ሰዶም ነው አላቆምንም ማህበር ተመስርቷል ብለን ያቆምንበት ጊዜ የለም ወይንም ከዚህ አሰራር ወጥተን የራሳችንን የገዳማ ታሪክም አጥኝና ተመራማሪ ነኝ እንደዚሁም የገዳማ ታሪክን ነው መሰራውና በቃ ይሄን ያክል ማህበሩ ተመስሏል እናቁም ያልንበትም ጊዜ የለ ከሁሉ ሚዲያ ላይ እየወጣን እየጮህን ያለ ነው ግን የምታገኘው ውጤት ምንድን ነው አንደኛ ቸለተኝነት እንተያለ ሁለተኛ በመንግስት ገዛ እየተደረገ አይደለም ቢሮ እንኳን እኮ ለምነን እኮ ነው አቶ አሊ ሁለተኛ ጊዜ የፈቀደለን ግለሰቦችን ለምነን እኮ ነው የሰራተኛ ደሞዝ እየቻለን ለምንድ ነው የምንለምነው ልንለመን ይገባ ነበር እኮ በነፃ ለምንሰራው ስራ ልንለመን ይገባ ነበረ ነገር ግን እኛው እየለመን እንኳን እኛ ትውልድ እናትርፍ እያል እንኳን የምናገኘው በቤተ እምነትና በቤተ መንግስት በኩል ያለው ድጋፍ በጣም አናሳ ነው ገና ስሙን ሲያወት ይደነግጣሉ ግለሰቦች በዛ ዙሪያ ላይ ስጠይቃቸው ማውራትን መርዳትም አይፈልጉም ስለሚፈሩ ማለት ነው ይፈራሉ ጥቃት ቢደርስብኝ ይላሉ ስማችን ስማችን እንኳን አይታወቅ ብለው የሚረዱ አይደለም ሁለተኛ ቃል የተገቡት እንኳን እንኳን ተሰጡ ካሊ ዱለት መቶ ሺህ ብር ቃል ገባ የሚዲያ ማዳመቅ ያደረገው እንጂ አልሰጥም ሄሎ ታክሲ 160 ሺህ ብር አሰጠም ግን የሚዲያ ማዳመቂያ ሁን ሚኒስትሮቹ ፊት ጀነራሎቹ ፊት እንዲናደርጋለን አሉ ከዛ በኋላ ይመጣ የለም አልጠይቃቸኋቸውም ሁሉ በኋላ ቃል ገብታችሁ ነበር ይህን ያህል ግን አሁን ያለበት ሁኔታ ይሄ ነው እየተፋፋ ነው ከመቀረፍ ይልቅ ስለዚህ እናንተ ከንትሮ የምታደረጉት ነገር ለሀገር ስለሆነ ለምን ችላላችሁ ብላችሁ ከሚሊየን ብር በላይ ነው ተጠይቋል በስልክ ተጠይቋል በደብዳቤም የተጠየቋሉ ምን መልሰጧችሁ በቃ እንትን ነው አይሰጡም አንሰጠም ነው በቃ መስጠትን ፈቃደኞች አይደሉም ምክንያቱም ለምንድን ነው ረድተው ቃል ገብተው ሲወጡ ይደወልላቸው እኮ ግልጽ ነው እዚህ ውስጥ እኮ የሚሳተፉ ሰዎች እንዲታወቁ የማይፈልጉ በውስጥ የሚለው አንዳንድ አናታጣል ከታወቀ ወደ ሆኑ ይደወልላል ቃል የገቡትን እንዳይፈጽሙ ነው ቃል የገቡት እኮ ለእኛ ለግላችን አይደለም ቃል የገቡትን በአደባባይ ነው ቃል የገቡት በሚዲያ ፊት ነው በህዝብ ፊት ነው ቃል የገቡት ለዓለም ተሰራይቷል። ያንን ቃል ለመፈጸም እንኳን ፍቃደኛ አይደለም ግን በአደባባይ ደሬ ከመናገር ይልቅ ለምሳሌ አሁን እኔ ሀብት ቢኖረኝ ወይ ገንዘብ ቢኖረኝ ይህ ተቋም ሲቋቋም ኢትዮጵያን ለማዳን ነው ኢትዮጵያ ልጆችን ለማዳን ነው የሚለው ሳቤ ውስጥ ካለ ግዴታ ሚዲያ ላይ መምጣት አይጠበቅብኝም። በቃ ፈቃደኛ ከሆንኩኝ ማነቴ ሳይገለጽ ብዙዎች እንደሚያደርገው ስለምናቅ ማለት ነውእና በውስጥ መርዳት አልችልም ወይ መጀመሪያ ነዛ ሰዎች ሲመጡ በእርግጠኝነት የመርዳት ፍላጎት ውስጣቸው አለው እኔ አሁን ጥያቄ መልክት ስለፈጠረብኝ ነው ምክንያቱም መርዳት የፈለገ ሰው ሚዲያ ላይፈልግም ሊፈልግ እንደም እውነተኛ ረጅም ሚዲያ አይፈልግም በ ያንን ማፈር ረዳ ነው የምል ከሆነ ይገለጻል ትልቁ ውጤቱ ላይ ነው አለ ውጤቱ ከሆነ በውስጥ ለረዳ ይችላለሁኝ ግን ምናልባት አንሰጥም ያሉበት የራሳቸው ሌላ ምክንያት የምታቁ ፍርሃት ነው መስጠትን ፍርሃት ነው እንዳልኩ አደለም በግልጽ በድብቅም ምኮ መስጠት ይችላለሁ ሄሎ ታክሲ እኮ በደብዳቤ ነው የጠየቅ ቢሮ ላይ አንድ ፎቅ ላይ በደብዳቤ ጭምር ነው የጠየቅ ነው ቃል የገባችሁትን ማንም መሳሪያ ደቅኖባቸው አደለም ቃል እንዲገቡ የተጠየቁት ፈቅደውና ወደው ትውልዱ እናደናለን ብለው ነው ከዛም በኋላ በአደባባይ ላይ ከተነገረ ገጽታ ግንባታቸውን ካካሄዱ በኋላ ግን የገቡትን ቃል መፈጸም አልቻሉ ገባ ሁለተኛ ሌሎቹንም እንደዚህ እርዳታዎችን ስጠይቅ ፈቃደኝነት አይኖራቸውም እኔ እኮ ስለ ግብረ ስለ ኢትዮጵያ ዝማን ለምን ስሰራ አነጥብ ሚሊዮን ብር ፕሮጀክት አቅርቤ ያገኘት እኮ ነው ሶስት መቶ ብር እኮ ራሴ ነኝ ያወጣሁት መቶ ብር ብር ነው ያገኘት ሁለት ብር የከሰርኩት በዚህ ዙሪያ ላይ ለመርዳት ለመስራት አንደኛ መንፈሱ ማያስረዳቸው ስድስት መንፈስ ስለሆነ እጃቸው ለዚህ ነገር እንዲዘረጋ ስ ለመልካም ነገር ስፖንሰር ማን ይሆናል ለጭፈራ ለኳስ ለተለያየ ነገር ከሆነ ግን ስፖንሰር በጣም ታገኛለን ለመጠጥ በጣም ታገኛለህ ለእንደዚህ አይነት ትውልድን ለመስራት ሰው ላይ ለመስራት ግን ስፖንሰር አታገኛል ጭራሽ ፕሮግራም እንዲበላሽ የሚደረገው እና አደለም ቃል ገብቶ ማጠፍ አደለም እኛ በህይወት መኖራችን የሱ ነው ሁለተኛ ማህበሩ ራሱ እስካሁን መቆየቱ ማህበሩ መቆየቱ በራሱ የእግዚአብሔር ቸርነት ነው እንጂ ማህበሩ እንዲጠፋ ነው የሚፈለገው ስለዚህ ጉዳይ የሚጮሁ ሰዎች እንዲጠፉ ነው የሚፈለገው እንደ ሞራላቸው እንዲነካ ነው የሚፈለገው እና አጠቃላይ መንግስት ይህን ነገር ግብረ ሰዶምን ስለማይቃወም በይፋ ልክ እንደ ዩጋንዳ የሚቃወም ቢሆን እንደነ ትራምፕ የሚቃወም ቢሆን ረጅህ ብዙ ይሆን ነበር ተከትሎ የሚረዳ ከፍርሃት ወጥቶ እኔ ልቅደም እኔ ልቅደም ይባል ነበር እዚህ አሁን ግን መንግስት ይህንንም የእኛን ሀሳብ ስለማያራምድ ስለማይቀበለው ቢሮ ከመልከልም አልፎ እገዛዎች እንዲደረጉ አይደረግም እኔ እንግዲህ በነበርኩበት ሰዓት ላይ ማለት ነው እስከማስታውሰው ኢትዮጵያ ውስጥ ብቻ አይደለም አሜሪካ ውስጥም ቅርንጫፍ እንደነበረው አስታውሳለሁ እነ ዶክተር ልልታ እና ሌሎችም ሰዎች እዚህ ማህበር ውስጥ ይንቀሳቀሱ እንደነበር አስታውሳለሁ እና የእነሱስ እንቅስቃሴ አሁን እንደቀጠለ ነው ወይስ ቆሟል አሉ አሁንም ምን እዛ ውስጥ ያሉት ስለ ኢትዮጵያ ዝማንልም ለም የሚሉ ባለ ነው አዲስ አበባ ካለው ይልቅ የሆነ ታይም ላይ እነሱ በጣም አሄዶ ነበር ግን የነበሩት ከስለ ኢትዮጵያ ዝማንልም አሜሪካን ውስጥ ካሉት ይልቅ በግለሰብ ደረጃ ያደረጉት እንቅስቃሴ ይበልጣል አሜሪካን ያለው ስለ ኢትዮጵያ ዝማን አምስት ሳንቲም ገንዘብ የረዳ ነገር የለም አምስት ሳንቲም አልሰጠም ሀሳባችንን አበረታ ከፍተው ዋትሳፕ ግሩፖችን ከፍተው እዛ ላይ ሀሳቦቻቸውን ይለዋወጣሉ ትውልዱን ለማዳን ስራዎች ይሰራሉ እንጂ እንደነ ትግስት አስፋው ጋዜጠኛ ትግስት አስፋው ኢቤስ ላይ ተሰራ እሷ ናት ጎፈንድሚን በራሷ ስትሯሯጥ የነበረ እነዚህ ከለላሁን የሚባሉ ስለ እንቁጣጣሽ አባባዮች ጨፍረው ሲረዱ የነበረ ከጀርመን ላይ እህታችን ያው ሙስሊም ናት ዳቦ ቁሎ አምባሻ ሳይቀር ሸጣ ትረዳ የነበረ አያት ና የምትባለው ሲዱንም ላይ እንደዚሁ በግል ደረጃ ፕሮግራም ሁሉ አሰርታ ተረዳ የነበረው በግለሰብ ደረጃ ነው እንጂ እንደ ማዕከል ስለ ኢትዮጵያ ዝማንለ በገንዘብ ደረጃ የረዳው ነገር የለም ማህበሩ እንደውም ከነሱ ከይልቅ እርዳታዎችን ያደረጉት የኪነ ጥበብ ባለሙያዎች በሰሜን አሜሪካ የተሰባሰቡት የባለፈውን ፕሮግራም ወጪዎችን በመሸፈን እኔ በነበርኩበት ሰዓት ወደ 8 ሺህ ብር እርዳታ ያደረጉልን እነሱ ናቸው እና አትፈርድም አሁን አሜሪካን ሀገር ላይ ስለ ግብረሰዶምም ለመናገር በጣም አዎ ምክንያቱም አንዳቸው ላይ ጥቃቶች ሊደርሱ ስለሚችሉ ልጆቻቸው ላይ እንኳን የመናገር አቅም የላቸውም ስለ ፆታቸው እንኳን የመወሰን አቅም ስለሌላቸው በዚህ ዙሪያ ላይ ለማድረግ በጣም ከባር ነው ምክንያቱም ወንጀል ነው አሜሪካን ቶ አሜሪካ ስለ ግብረሰዶም መቃወም ወንጀል በሆነበት ሀገር ነው ኢትዮጵያ ውስጥ ህጉ ወንጀል ነው ብሎ እንኳን ኢትዮጵያ መሽረዳል እዚ ያለው ባለ ሀብት እዚ ያለው ታዋቂ ሰው መሽረዳል እዚ ያለው ቤተ እምነት መሽረዳል እኛ ይሄን ያክል ስንሮጥ የመንግስትንም የሃይማኖት ተቋማትንም ስራ የሚል አካል መች መጭመጣ ቢሮ ተቸገርን የሰራተኛ ደግሞ ተቸገርን ብለን ስንጠራቸው እንኳን የማይመጡ ብዙ ሰዎች አሉ እዚ ጋ እንደም ጥሩ ሀሳብ አመጣለኝ ደሬ ለመሰለ አንድ እንቅፋት ነው ብዬ የማስበው የግል እንትን አለኝ እንደነገርኩ ይብዛሚና ስም የተወሰኑ ጊዜያቶች ማህበር ውስጥ ነበርኩኝ እና እንቅስቃሴውን ታይዋለ ልህ አስጨራሽ ነው ብዙ ነገሮች አሉ እና በኋላ ሁለት አይነት ሀሳቦች መጡ እዛም እያለን ውጭም የምንሰማው ነገር አለ እኔ ፐርሶናሊም ውጭ ሀገር ሚዲያ ላይ መስራት የሚጠቅም ምንድን ነው ውጭ ሀገር ያሉ ሰዎች በሚዲያም ስለሚያውቁ ኮንታክት ያደርገዋል ምናምንና እግረ መንገድ ትረዳለ በተለይ ደግሞ እዛ ማህበር ውስጥ አመራር ላይ ስትሆን ይመለከትሃል ለምን እንዲ ነው ስትላቸው የተለያየ ሀሳብ ነው የሚነግሩ አሁን አንዳንዶቹ ገንዘብ ሲረዱ ያ ገንዘብ እዛ ውስጥ ግለሰቦች የግል ኑሮ ማድመቂያ የሚመስላቸው ሰዎች አሉ በደንብ እንታጠራልኝ ስለምፈልግ ነው ገንዘብ ይሰበሰባል እንጂ ገንዘቡ ለታለመበት አላማ አይውልም ግለሰቦች እየተጠቀሙበት ነው የሚባል ነገር ምናልባት አንተም ጋር ደርሶ ሊሆን ይችላል እና እሱን እያጠራን ብንሄድ መልካም ሲጀምር ማህበሩ ገንዘብ እንዴት ነው የሚሰበስበው የሚለውን ስናይ አካውንት አለው ከሁለት አካውንት ከፍቶ በአካውንቱ ነው የሚሰበስበው በንግድ ባንክ አካውንት ነው የሚያደርገው ያ ደግሞ አካውንት ውስጥ የሚያንቀሳቀሱት ገንዘብ ማን ነው ሰብሳቢ ፕሬዚዳንቱ ምክትል ፕሬዚዳንቱ እና ሂሳብ ሹም ነው እሱንም ደግሞ የሚፈቅደው ኤጀንሲ ወይንም አሁን የመንግስት ባለስልጣን አካሉ ነው ማደረጃ ባለስልጣን ሆ ኤጀንሲ ወደ እንትን እሱ ደብዳቤ ካልጻፈ በስተቀር አንተ ሰው እንኳን በጠቅላላ ጉባኤ ብትቀይር ያንተ የማህበር ደብዳቤ ባንክ ብሄድ አይሰራም ምክንያቱም ከዚህ በፊት እንደሁም ሂሳብ ሹሙና ምክትል ሰብሳቢ ባልነበሩበት ሰዓት ገንዘብ መውጣት ተቸግረን አራት ወር ሙሉ ሰራተኞች ደሞዝ አላገኙም ነበረ ምክንያቱም መውጣት የሚችለው ሰዎቹን ተክተናል ግን መጽደቅ ያለበት በባለስልጣን መስሪያ ቤቱ ባለስልጣን መስሪያ ቤቱ ነው ለባንክ የፊርማ ለውጥ ይደረግ ብሎ ማቅረብ የሚችለው እዚህ በዛ መልኩ ነው ሂሳቦቹ በጣምራ ከሶስቱ ሁለቱ ጣምራ የሚንቀሳቀሰው የራሱ ሂሳብ ባለሙያ ያለው የራሱ ገንዘቢያ ስላለው ስቴትመንቱን ነው የምታየው እና በባንክ አካውንቱ እስካስገባህ ድረስ ገንዘብ የትም የሚሄድበት ምክንያት አይኖረውም ሁለተኛ ክፎሬች በተለያየ አንግል ሊመጣ ይችላል ምክንያቱም ቢቀርስ እንድትል ተስፋ እንድትቆርጥ ሊደረግ ይችላል ማናስገደዶ ነው መሰራው አልሰራም በለስ አንታሁን የራሱ ስራ አላደል በቃ ኔ በለስ ይህን 1አት ዓመት ስለግብረሰዶ ማስገድዶ ጩህ የሚለኛለ እኔ ማህበሩ ፕሬዚዳንት ነኝ ከቅጄና ወድጄ ነው መሰራው ደሞስ ተከፋ ያለው ማለት ስራስ ከያጁ አይከፈላታል ጻፊ ይከፈላል እኔ ግን አይከፈለኛ ነዳጅ አውጥቼ አበል እንኳን አይሰጠኝ ማለት በቃል ስካውን ድረስ ሄጃለሁ ከዚህ በኋላ አልሰራም ብልኮ ይችላል ማን አስገደደኝ የራሴን ስራ የራሴን ፕሮጀክቶችስ ብሰራ የራሴ እኮ ብዙ ገቢ ማማጣበት ነገሮች አሉ ያለ በቃ መስራት ይቻላል ግን አይደለም ምክንያቱም በንግግሮች ተስፋ ልትቆርጥ በስራ ተስፋ ግን እንደዛ አይነት ነገር መጥቶ ለሃያቅ ላንተ ፐርሰናሊ ሰምታታቅም ኖ ጥያቄዎች ቢጠይቁ ፕሮጀክቶችን ነው የምታቀርብላቸው ገባ ፕሮጀክቶችን ነው ብዙዎቹ የሚያውቁት ግን ከኔ ኬስ እንደሚወጣ እንደምደክም ህይወቴን እንደምሰጥ ለሀገሪቱ አንገቴን እንደምሰጥ ነው የሚያ ግብረሰደማያን ለምን አይራ ስለዚህ በዛ በኩል ያሉት ሰዎች ይህንን ሀሳብ በደንብ ይረዱ ከክሴ ነው የሚማወጣው እያለ ስለሆነ መምር ደረጃ እንደውም ወደ ሌላ ነው የሚያደርጉኝ እንደዛ አይነት ንግግሮች ወደ አላ ነው የሚያደርጉት እ ለማወጣ ወጪዎች ሁሉ ይከፈሉ ማለት ትችላለሁ ቅድም የከሰር ከሆነ ሂሳብ ስለነገር በነገራችን ላይ እኔ በምንም ነገር ተስፋ አልቆርጡም እ እግዚአብሔር በነገሮች ሁሉ አስቦኛል ብዙ እኮ ሊል ይችላል ለምሳሌ መኪና የገዛው በዚህ ነው ሊል ይችላል ግን መኪናውን የገዙት አሜሪካ ነው ይችላቸዋል ምክንያቱም ገዳማት ታሪክ ኢትዮጵያ አውሮፓ አውሮፓን የተመረቀው እና አሜሪካን ሲመረቅ ዘጠኝ ሰዎች ናቸው 10000 ዶላር ዶላር ተደርጎ ከዛ ደግሞ 14 ሰዎች 5500 ዶላር ከዛ ዶላር ተብሎ የሽያጩ ብር በእግዚአብሔር እነሱ ናቸው ብሩን ስለምታጠፋ ብለው ጠብቀው በግር መሄድ የለብን ብለው መኪናውን የገዙት እነሱ ናቸው ገባ እንዲሁም ያልተሰበሰበን ብር አለኝ ሁን አሜሪካ የ127 ፍላሾች በተለያዩ ስቴቶች አለ ህዝብ የሚያውቀው ነ በየቦታው እና እኔም በየሚዲያው ላይ እግዚአብሔር ስጣቸው እያ አመስገኛቸዋለሁ እኔ መኪና ዛሬ ብርቅ አደለም እኔ ኮ89 ንግድ መኪና ከአንድም ሁለት ያለኝ ሰው ነኝ እኔ ኮ 1 ዓመት ጉልበት የተስሞ ጌታ የተብዬ ኮን ከአፈር እስከ ወርቅ ኮማድን ስቆጣጠር የነበርኩ ሰው ነኝ ለእኔ ገንዘብ አሁን ምንም ነው እንደውም ገንዘብ የተጎዳው ጥናቱ ስለገባው ነው የአንገቴን ወርቅ እስከ መሸጥ የደረስኩት ልብስ አውጥቶ እስከ መስጠት የደረስኩት እንጂ የገንዘብ ችግር እ ከ79 ዓ ም ድረስ አይቻላል ምክንያቱም ከአሜሪካ ነው የሚላክለኝ ዶላርም ጫማም ልብስም ከአሜሪካ ነው ዘጠና ያክፍል ሁሌ እንደ ዘነጥኩ ነው ኔ ዛሬ ሶፍ ለእኔ አዲስ አደለም ወርቅ ለእኔ አዲስ አደለም አንዳንዴ መኪና ስታ አንዱ አገልጋይ ምን ለምስል መኪና እንትኑን ተደግፈ መሪ እንዲ ነው የምትነደዋለ ለምንድን ነው ምን ማለት ነው መኪና አታቅም ነው ሲለኝ ገና መጀመር እና ሲያወራኝ በቃ መኪና እንዲተለጥፈ ነው የምትነዳው ምና እንግዲህ መኪና አትችልም ነው እኔ እ 1989 የንግድ መኪና ሲኖረኝ አንተ አዲስ አበባን አታቃትም አልኩት እኔ 88 ነው ምንጃፍቀር የወጣት መኪናም ከአንድም ሁለቴ ነበር 1 ዓመት ኢንስፔክተር ከአፈር ከፈርስ ከወርቅ ማዕድን ምስራቅ ሸዋ ስቆጣጠር ነበር ከዛ በፊት የቲቪ ነበርኩ ከዛ ደግሞ የውጭ ቋንቋ ነበርኩ እና የገንዘብ ችግርም ያየውበት ሁኔታ አለም በጣም የተጎዳውት ወደዚህ ጥናት ከገባው በኋላ የምት እንዳልኩ ቅድም 15 ሚሊዮን ብር ፕሮጀክት አቅርበ 25 ሺህ ብር ማግኘት ማለት በጣም ፕሮጀክት ፌዛውት ነው ለዛ የተከፈለ ዋጋ ነው ደምንባ ያስለቀሰኝ ይሄም ማህበር በመመስረት ነው ልክ ማህበሩን ከመሰረትኩ በኋላ እኮ ማቆም ይችላለሁ ሌላው ለምንድን ነው የማይሰራው የኔ ልጆች ተጎድተው ነው የኔ ልጆች ተጠ እግዚአብሔር ከአንድም ሁለት ልጅ ዩኒቨርሲቲ አድርሽ ያለው እኮናት የኔ ልጅ ልጆቼ ተነክተው አይደለም ግን የኢትዮጵያ ህዝብ ችግር የኔ ችግር ነው በሚል ነው ስለዚህ ይሄንን ሞራልህን አንተ በነፃ የምታደርገው ነገር ጥቅም ባይኖረው ኖሮማ ለምን እንዲህ ያደርጋል ብለን እንድታቆም ይፈለጋል እንጂ መትሪያ ደንብጎ ይሻሻላል አይደል ህገ መንግስትም ይሻሻላል ስለዚህ የፕሬዚዳንቱ ክፍያ ይሄን ያክል ክፍያ ኮ ማድረግ ይቻላል ምድም ይከብደን በአበል እኮ መንቀሳቀስ እንችላለን ምድም ይከብደን እኛ ግን ምንም ሳይኖረን ህዝብ እየለመንን ከዛ ላይ ከምንወስድ ልናተርፍ ይገባል ብለን ነው በመማከልኮም ቢሮ ሊዘጋ ሲል ብር ያሸበር ኮካኔ ወጪ ተደርጎ ነው ቢሮ እንዳይዘጋ የተደርገው ለምን ሂሳብ ሹሙና ምክተት ሰብሳቢው ስላልነበሩ ፊርማ ካልተፈረመ ደግሞ ብሩ መውጣት ስለማይችል ብር እያለ ማህበሩ ሊበተን ነበር ያኒን ነገር እኛንን ከበር አድርገን ወጪ ተከፍሎ እንዲቀጥል የተደረገው እና እንደም ባለቤትተኪሱ ወጥቶ መልሰዋል በብድር ነው መልሰዋል ግን ከራስ የምታወጣቸው ብዙ ፕሮግራሞች አሉ አንድ አመት ሙሉ ወይ የትራብል ላይ ሲሆን እ የሶስት ስልክ መከፍለው ነው ያን ሁሉ የቢሮ ወጪዎች ሆኑ ፕሮግራሞች ሲዘጋጁ ኢትዮጵያ ሆቴል የሚከፈለው ከኬስ ነበር እኔ እንዲያውጥቻለሁ ማለት አልፈልግም ከማወጣው ብር በላይ ሆቴል ስለሰጠው ከማወጣው በላይ በገንዘብ የማይለካ እድሜን ስለሰጠው ከማውጣው በላይ አጋነንትን ስለተቃወም 66 ዛሬ በተለያየ ዩቲብ ታ ያለ እኔ ሲጀምር ማን ነበር ያ ዛሬ 15 ዓመት ተጋፍጠ ያንን መስራት በሞት ላይ ተሸጋግረን መስራት በገንዘብ የሚለካ አይደለም ነገር ግን አብሮ ብንሰራ ተባብረን ብንሰራ ትውልዱን ብናደን የተሻለ ነገሮች ይኖራሉ እና ጥሩ ሌላው ብዙ ጊዜ ከግብረ ከግብረሰለማዊነት እንቅስቃሴ ጋር ወይም ከተቃውሞ ጋር በተያያዘ መድረክ ስታገኝ ሁሌ የምትናገረው ነገር አለ የተለያዩ ባልስልጣኖች ገበና ወይም ደሞ እጅ ላይ እንዳለ ያን እንደምታጋልጥ ዛቻ ን እስከ ግድያ ድረስ እንዳለ በዚ ጊዜ እንግዲህ መድረክ አግኝተ ከተናገርካቸው ነገሮች መረዳት እንችላለን እና አሁን ቆሞ አለይ ያዛቻውስ ፕላስ የተጋለጡ ባልስልጣናትና ሴሌብሪቲዎች ወይስ መቼን ጠብቅ ምክንያቱም አሁን ብዙ ሰው ይጠይቀኛል ፐርሶናል ሚያገኝ ብዙ ጊዜ እንዲመረቅ ሲገኝ ሆን እንዲባል ያነዛ ሰዎች እና ማን ናቸው ብርግጥ አሉ ወይ ሴሌብሪቲዎች አሉ ባልጻናት አሉ እያለ እንደውም መምር ደረጃ ማስፈራሪ አድርገውታል ካለ ለምን አይበት ነው የሚያሉኝ ሰዎች ሁሉ አሉ እና እዛም ላይ አንተ ያለውን እውነት ብታጋራ ደስ ይለኛል አንደኛ ሂደት በሂደት ራሳቸውንም የሚያጋልጡበት ጊዜ አለ አነጋገር ነው አሁን እኮ ስለ 666ም ስለ ኢሉሚናንቲም እየወጡ የሚናገሩትን ሰዎችን እያየን ነው ሂደቶች ይገልጠዋል ሁለተኛ ማንን ለማን ታጋልጣለ ነው ለማንን ነው የምታጋልጠው በጣም መረጃ ያለ ወይ እንኳን እኔ ለረጅም ጊዜ ያጠናው ሰው አይደለም ማንኛውም ሰው በቀላሉ ማወቅ ይችላል በየካፌዎቹ ሄድ ተለያዩ እዛ ላይ በጠቆምኳቸው ቦታዎች ሄዶ እኮ ግብረሰደማያንን ማግኘት ይችላል ቀላል ነው እኔ ደግሞ ማቃቸው ግብረሰደማያን ከዛ ህይወት ውስጥ የሚወጡት እኮ ከማንጋ ምን እንደሚሰሩ ከየትኛው ባለስልጣና ምን እንደሚሰሩ ከየትኛው አርቲስት ጋር ምን እንደሚሰሩ መኪና ውስጥ የትኛው አርቲስት ኦራል ሴክስ እንደሚያደርግ እጄ ላይ ያለ ነገር ነው ጥያቄው ከሌ አርቲስት እንዲያደርጓል ስትል ለአርቲስቱ የምትወረውረው ድንጋይ ቤተሰብንም ይፈለክታል የመጀመሪያው ጥያቄ የማዳን ጥያቄ ነው የማስተማር ጥያቄ የመለወጥ ጥያቄ 35 ዓመት እዚያው ውስጥ የቆዩ ሰዎች ወጥተዋል እንደ ምሳሌ ልንገር እና ሰባት የሴት ሚስት የነበራትን የዩኒቨርሲቲ ልጅ አንስቼ ቺና ትኮ እንዲያደረገችው ዬ ባጋለጥ ማዳን ነው ወይስ እሷን አስተምሮ ከዚ ማስወጣት ነው ግን ሰዎች ማይመለሱ ከሆነና የበለጠ የሚበክሉ ከሆነ አዎ አሁን አራት ጥይት ባድሜ የማትሄድበት ያሳወቁ ሁኔታዎችን ለምሳሌ እኔ በ2005 አጋልጬ በሆን ኖሮ ዛሬ ይሄ ማህበር አይመሰረትም ነበረ ገብተዋል አንዳንዴ ድፍን ያሉ የሙኝ ጥያቄዎች ትጠየቃለ ባለስልጣኑን ለምን ያጋለጥ የሚላል እኔ ልንገረው እናሱ ያጋልጥ ራሱ ሀላፊነት ወስዶ እኔ ልንገረው መረጃውን አምኖ ያጋልጥ ስ ወጥቶ ጋዜጠኛውንም በለው የፈለገ ሰው እኔ ማጋለጥ ይችላለ ኢትዮጵያ ውስጥ እየኖረ ነው ኢትዮጵያ ውስጥ እየኖረ ያድርግ እኔ ላሳየው አፉል መረጃውን ሰተው ማለት ነው አያደርገውም ለምንድ ነው ማያደርገው በማግስቱ እንደሚገሉት ያውቃል እንዲ አንዳንዴ በስሜታዊነት ሆነ የምትናገረው ና በመረጃ ሆነ የምትናገራቸው ነገሮች ማወቅ ያስፈልጋል እን ትምህርት ሚኒስቴር ላይ 75 ሚሊዮን ብር ተመድቦ ዩኔስኮ ኮምፕሌክስ ሴክል ኤዲኬሽን አደረገ ስንል ለምን ወቶ አልተጋፈጠም ታዲያ ልክ ማህበሩ ሲመሰረት ቋግሜ ሶስት በስብሰባ ማዕከልን የሰናገር ኦ እንደዚህማ ካለ ዶክተር ገረሞ ተቃወመ ስንል ለምንድነው ትምህርት ሚኒስቴር ላይ ይሄ ሆነው እኔ ያገባኛል ትውልድ ላይ ያገባኛል ብሎ ለምን አልወጣ የታለ ያን ጊዜ ሁለተኛ መረጃዎች አሁን በየፍርድ ቤቱ የተፈረደባቸው ሰዎች ዶክመንት እንዲህ ነው ያለው ሴቶችም ወንዶችም ላይ ለምን ወጥቶ አይናገርም አንተ አፍ እንድትሆነው አንተ እንድትሮጥ አንተ እንድትሰራ አንተ እንድትሞትለት እንጂ እሱ የሚከፍለው ነገር የለም እኛማ በህይወት ተወራርደን እኮ አደረገን እሱ በጊዜው ምን አደረገልን ስለዚህ አላማ ጊዜውን ሰጥቶናል ገንዘቡ ሰጥቶናል እውቀቱን ሰጥቶናል አብሮነቱን ሰጥቶናል ስትል የለም ውጭ ሆኖ ነው የሚያወራው እኛማ ውስጡ የሆነን እያደረግን ነው እኮ ሰላማዊ ሰልፋችን ሲከለከል ከአዲስ አበባ ፎረም ወጣቶች ፎረም ጋር ማነ እሱ አጠገባችን ቆሞ አይዟቸው ያለ አሁን ኢትዮጵያ ሆቴል ጋር ስንከለከል ማኑ አጠገባችን ቢሮችን መጥቶ እንዴት የናንተ ፕሮግራም ይሰረዛል ብሎ የትኛው ጋዜጠኛ ቆማ አጠገባችን ሲነገር እኔ አንተ በቅርብ የምታቀው ነው አይደል የትኛውም ዩቲብ ላይ ሲሄድ አንድ ቀን አምሳን ተከፍሎኛ ቃል እንደም እኔ እናንተ ያደረግነው ቃለ መጠየቅ እኔ ታያለ ከ400 ሺህ ህዝብ በላይ ተመልክቶታል የታክሲ ተብሎ ተከፍሎኛ ቃል አህዱ ሬዲዮ ከሶስት 3 አመት በላይ ሲሰራ አምሳን ተከፍሎኛ ቃል ስለ ኢትዮጵያ ዝማን ልምስ ማህበር ወይን አምስት አምሳን ተከፍሎኛ ቃል የለም ለምን ነው መሰራው ለህሊና ይሰል ነው ለጥቅምማ ቢሆን ኖሮ ጥቅሞችን ማመቻቸት ይቻል ነበር የብዙ ሰዎች ዩቲብረን አድምቅ ያለ አይደል የኔ ዩቲብ ግን አለ እኔኮ ስራ ብያ ያለው ግን አለ ወይ ሰብስክራይብ እንኳን አድርግ ስትለው ኮ ፈቃደኛ ነው ስለዚህ እኔ በህይወት የምጠላው ስራ የሚለኝን ሰው ነው እንስራ አድርግ ሳይሆን እናድርግ እስቲ ይምጣና ብሮን ይሩጥ በቃ እንደዚህ የሚለው ሰው እኔ ግን በነገራችን ላይ ከደሞ ንጹህ መሆኔ መናገር እፈልግ ስራ አደለም ያልኩ የምታስታውስ ከሆነ እቃዎች መተዋል ሲባል በቃ ቢያንስ ሙያው ላይ ስለሆነ ያለ ነው ማህበሩን ወክለን ህዝበ ማዳን ካለብን የራሱ ስለ ኢትዮጵያ ዝማንንም ልሳን መሆን ይችላል ስለዚህ የምታስታውስ ከሆነ ለ ካሜራው ምኑ ምኑ ተሟልቷል ሲባል ለምን አይጀመር ገባይ ግን ያም ቢሆን ለመሰለ የማህበሩ ነው ኦዲት እናደረጋለን አብይ ልማ አንድ ካሜራ ሰጠን ጋዜጠኛ አብይ ልማ ባለፈው አንድ ካሜራ ሰጠን እስካሁን ማህበሩ የሚጠቀመው በእኔ ግል ካሜራ ነው እና የኔ ግል ካሜራ ደግሞ ሰዎች የሰጡት ስጦታ ነው እና ፕሮግራሞችም በማደርጋቸው ነገሮች በምሰራው ስራ ሀይለኛ ድጋፍ ያደርጉልሃል በተለይ አውሮፓም አሜሪካም ስትሄድ በጣም ህዝቡ በጣም የዋ ህዝብ ነው ሁለት ሻንጣ ይዘ ሄደ አምስት ሻንጣ ልብስ ነው ጫማ ይዘ ነው የምትመጣው የማይሰጥ ስጦት አይለም ቤተክርስቲያን ላይ ሲያገኝ ኢብን ግብዣዎቹ በራሳቸው ሰባት ስምንት በቀን ይሆንና መብላት እስኪያቅት ድረስ አስተዋጽኦ እንደም የኔ ክብሬት ነው ምለ ሁልጊዜ አሜሪካን ነው ነው የአሜሪካን ችግሩንም ስለሚያውቁት ለአንተ የሚሰጡት ነገር በከፍታ ያደ ግብረ ስደማ የሆነ እኮ መምር ሰላም የሚለ አለ ላይ መሆኑን አውቃ ማለት ነው እና ጥሩ ነው ሁለተኛው ምን አሁን ለምሳሌ ፒአር በጣም ብዙ አንተ ነበር ፒአር አበበ ያረጋል ነበር ሌላም ሰው ነበር ከዛ በኋላ ያን ፒአር እንደ ፒአርነቱ እኔ ፕሬዚዳንት ነኝ አይደል ሁሉ ጋር መስራት አልችልም እንደ እንደ ፒአርነቱ የሚሰሩት መረጃ እንትኖች የተወሰነ ጊዜ ሰው ይመጣና ከዛ ይሄዳል የጤናና ክትትል ክፍል በፕሮፌሰር በቀለም ይመረው ይጀመራል ይሄዳል እንደሚመጣው ሰው በርትቶ አንዳንዱ የራሱ ኢጎ ይዘው ይመጣል ሌላው ደግሞ ይፈራል የሚያያቸው ነገሮች ዘግናኝ የሆኑ ነገሮች መረጃዎች ይመጣሉ አባት ል ላይ እንዲያደረገ ላይ እንዲያደረገ የሚለውን ገብቶ መስራት ጭንቀት ሁሉ የሚለቅበት ሰው አለ እና ሌላው የገንዘብ አቅም ቢኖር ኖሮ በተከፋይነት ስራዎችን ማሰራት ትችል ነበር እና ስለ ኢትዮጵያ ዝማንልም ዘፈን ሰርተን ሁለት ዘፋኞች መቶ ምናም ሽብር ነው ያወጣ ነው ኢንተርቴንመንቶች አንቀበልም አላሉ ነው ዩቲቦችን መጨረሻ ላይ ነው በመድሎት ነው በምን የተለቀቀው ሁለት አመት በላይ ዘፋኞቹ በነፃ ሰጥተውን ስለ ኢትዮጵያ ዝማን የኢትዮጵያውያን የሆኑ ትልልቅ ኢንተርቴንመንት እንትን ያላቸው አናግረናቸው ፈቃደኛ ፍቃደኛ ያለሆ ነው ያውም እኮሱ ጉብረሰዶም ስለ ኢትዮጵያ ዝማንልም ብሎ ህፃናቶች ላይ የሚደርሰውን ጥቃቶችን የሚያሳይ ነው በፍራቻ ማለት ነው ለዚህ ነው ዳሬ ቅድም ያው ቁም ነገር አለ እያወራን ያለ ነው ቅድም እኮ ብያለው ለምሳሌ ስለ ኢትዮጵያ ዝማንልም ትልቅ ማህበር ነው አለ እቃዎቹ የማንም የሆነ የማንም አሁን የግልህ ናቸው ግን እንኳን ነቃ እና ቢሮ በነፃ የተወሰነ ጊዜ ይሰታል ነበረ ስለዚህ እነዛ የወለ ሙያዊ ኮንትሪቢሽን እናበረክተናል ያለን ሰዎች ነበርን እኛ አንድ ብራ አይከፈልን እኔ በእርግጠኝነት የምናገረው ነው ደጋግሜ ብያ ያለው ለአንተም በዛ ጊዜ እንግዳም ነበረ እኔ አንድ ብራ አልፈልግም አንድ ብር አትክፈሉኝ ሙያዊ ኮንትሪቢሽን ግን ማህበሩ ላይ ስለዚህ በነፃ ሰራለሁኝ እና ሌላ ሚዲያ መጠየቅ ላይ ያስፈልጋችሁ ይችላል አሁን ይህንን የምትለኝን ለምሳሌ ክሊፑ ተሰርቶ ሌላ ሚዲያ ጋር ኮመዝ ወራይ ነበረ ነበር የራሱ ሚዲያ ቢኖረው አላማው ስለሚታወቅ ያንን እየተሰራ ክሊፕ ሰብስክራይብ ላይ እኮ እሱ ማስለመድ ይቻል ነበር ተሞከረ እኮ እና ይገረም ማስታወቂያ ሰርተው በጣም ዋጋ ከፍሏል ይገረም ያንን ማህበር ለማስተዋወቅ ትልቅ ስራ ሰርቷል እንደውም ውል ያደረግነውና የተነጋገርነው ከኢቲ አርት ጋር ነበረ ኢንተርቪውቹን ሁሉ እኮ ስንሰራይ ነበር ኢቲ አርት ላይ ነበረ ገባ ብዙ ኢንተርቪውዎችን ሰርተናል ሰብስክራይብ እንኳን አደርጉ ተብሎ ስለ ኢትዮጵያ ዘማን ለምን ሰብስክራይብ አያደርጉም ተጀምሮ ማለት ነው አዎ ተጀምሮ እኮ ነው ተጀምሮ ተነጋግረን ኤዲት ተደርጎ ፕሮግራሞቹን በፐርሰንት ሁሉ ተነጋግረን ክሊፑንም የሰራው ኢትያርት ነው ምን ያህል ምን ያህል ነው ትልቅ ስራ የሰራውና እነሱ ጋር እንደው ምን ኢንተርቪው ሁሉ አደርግ ነበር ራስ ቤጄ ማለት ነው የራሳችንን ሰዎች እንኳን ቢውልድ እስክናደርግ ብለን ማለት ነውና በ ማስታወቂያ ተዘጋጅቶ ይህንን እንትን ሰብስክራይብ አድርጉ በሬዲዮ ተነግሯል በዩትዩብ ተናግረናል ሰብስክራይብ እንኳን የሚያደርግ ሰው የለም ከሱ ይልቅ ዋዛ ፈዛዛ ያሉበት በጣም ብዙ ሰብስክራይብ ታገኛለ ስትውልድን የሚያድን ነገር ላይ እንኳን ጮኸ የሚደ ስለ ያቆምኩት ተናግሮ የነበረ ሰብስራይ አድርጎ ብለል የለም ትኩረት የሚሰጥ ነገር የለም ስለዚህ ያለው አማራጭ በምታገኛቸው በሌሎች ሚዲያ እንጂ አሁንም እኮ እንቅስቃሴው አልቆመም። እንደውም ስያሜውን ስለ ኢትዮጵያ ዝም አንለም የሚለውን የዩቲብ ቻናሎቹን ቀይረን በሌላ መልኩ ጋዜጠኛ ትግስት አምቧው እያንቀሳቀሰች ነው ያለችው ስራዎችም ማለት ነው እና አሁንም ቢሁን ይውል በቻናሉም ይሁን ምን ያክል ሰው ተመልክቶታል ነው አሁን ብታይ በጣም ጥቂት ነው ምታየው ወዲያው 17 ሀያ ሊገባ ይችላል ከዛ በኋላ እንደ ፖለቲካው 5600 የሚያው ይላል ገባ እንግዲህ ይህንን የዛሬውን ልጆችን አትርፈን ነገን የተሻለ ነገር እናርግ ብለን እየተሰራው ከ40 እና 50 በላይ አርቲስቶች የተሳተፉበት ነው በሌለን ብር ነው ከራሳችን ላይ አውጥተን ያንን ነው ማንም ስፖንሰር ሆኖን አይደለም መዝሙር እኮ በአርቲስቲክ ገረም ደጀኔና በዘማሪ ታዜብ ከበደ ደግሞ በመዝሙር የተሰራ አለ ገና ያልወጣ እንዴት አርገ ነው ያንን ወደ ቪሲዲ ምሰራው መቶ ምናም ያን አውጥተ እንደዛ ከሆን እንዴት ታወጣለ ይሄንን በመንዙማ በሙስሊምም ይምጣልን በፕሮቴስታንትም ይምጣልን ብለን ጭሆናል ማን አመጣ የለም ስለዚህ ምንድን ነው ነ ገብተ ሰርታል ስብሰባ ላይ ተሳትፋል አይታል ተከፍሎ ነው እንደ የነበረው አደለም አ ለአንድ ሰዓት እኮ ጊዜ መስጠት ገንዘብ ነው አንድ ሰዓትን ራሱ መስማማት ገንዘብ ነው ያኔ እኮ ሚኒስትር መስሪያ ቤቶች ስብሰባ ፕሮግራም ይይዙልን በይገረም አማካኝነት ነው አርቲስት ገረም ነው አቅያቢ ቢሮም ሰላም ሚኒስቴርም ፌዴራልም አዲስ አበባ ፖሊስ ኮሚሽንም ቱሪዝም ሚኒስቴርም የትም ቦታ የሚያስይዝልን ይገረም ነው እሱ ካስያዘልን በኋላ ነው እኔ የምቀርበው ምክንያቱም የኔን ስልክ ማያነሱም ስሜንም ከሰሙ በኋላ መልሰን እንደቡላለን ይሏል ይዘጉዋል አይፈልጉም እኮ ደረጃ የሚመራው እኮ ማህበር ነው የሚባለው ስለዚህ ገና ርዕሱን ሲያዩት ስለ ኢትዮጵያ ዘመን ያለ አይቀበሉትም ከበዳቸው ፈተናው በተለያየ አንግል ነው አንደኛ ኢኮኖሚካሊ ችግር ይፈጥሩባል እስከመቼ ነው የለምን የምንቀጥለው ነው ሁለተኛ ሁለተኛ እስከመቼ ነው እኔ ብቻ ምሮጠው ነው ማህበር የሚሆን እንጂ ጫና ያለው አንድ ሰው ላይ ነው እስከመቼ ነው እንዶም ከዚህ ጋር ምን እንግዲህ ስለ ኢትዮጵያ ዝም ማንልም ሲመሰረት የነበሩ ነባር አባሎች ይታወቃሉ አሁን ግን ኦል ኢን ኦል ማለት ይቻላል የሉም ምንድነው ምክንያታቸው ይወለኛ ሁልጊዜ እንጠራለን ንዑስ ማዕከልን እናደራጃለን እንዲሁም አንድ ለሶስት ሚዲያዎች ገብቶ ቢፈትሹ ደስ ይለኛል ነፃ ሆኖ ማለት ነው ሊስቶቹን አይተው ከዛ ደግሞ ሰዎቹን መጠየቅ ወራይ መዋጮ እንኳን መቶ ብር ለመክፈል የሚከብዳቸው ፕሮግራም እንኳን ሰርተ የሚከብዳቸው ሰዎች አሉ አንድ ሰሞን ይመጡና ከዛ በኋላ ደግሞ ይጠፋል ምንድን ነው ምክንያቱ በግል አልቻላችሁ ፒያር እናቋቁማለን ቀደም አድምጠኝ ከሆነ አንተን ፒያር ስለነበር ፒያሮች ሌላ ፒያር ያስፈለጋቸዋል አሁን ዶክተር ደበበ ነው ፒያር አሁን አሁን ባለው ማለት ነው ባለው እና ዶክተር ደበበን አደራ ባክን አታስወቅሰን ሲፈልጓቸውና ጠይቋቸው ምናልባት የግል ጥያቄም ካላቸው አኩርፋ ይወጡ ካሉ ካሉ ያልፈለጉት አዎ የሚለውን መጠየቅ ያስፈልጋል ብለ እንፈልጋለን መምጣት መስራት እንፈልጋለን እንመጣለን ይሏል ይል አዲስ አበባ ይመጣል ይሄዳል አዲስ አበባ ይሄዳል እንግዲህ ከነባሮች የምትላቸው በጣም ወስን ነው የምታገኘው ይሄ እስከ መቼ ይቀጥላል ነው የተረዳይ ነው ሰውነት ደከማለ ሰውነት ዝላለ ሰውነ በቃ ይለተል ትችላለ እንዴት ይሆናል እኔ ከግለሰብ ሩጫ ከግለሰብ አመለካከት ይልቅ ተቃውሞዊ ይሆን አይደለም ወይ ብይሄን ነገር በጥናት እኮ የመጣ ነው ዝም ብሎ እኮ የመጣ አይደለም አኛ ሀገር ያው ሪሰርቸር ስለማይከበር አጥኝ ስለማይከበር ነው እንጂ ባለሙያ ነው ከተባለ እና አጥኝ ነው ከተባለ ትልቅ ሪስፔክት ነው ሊሰጠው የሚገባው ተጠንቶ ተቃውሞዊ ይሁን ተብሎ በአለም ላይ ብቸኛው አይደል ልጅ የኢንተርናሽናል ህዝቢያን እንዲገያ ሶሲሽን ከ48 ዓመት በላይ ቢሊዮነር ይሆናል ይሄ ግን ግብረ ሰዶምን የሚቃወም ብቸኛ ማህበር ነው ብለ እየተናገር ከሚሰራ አካልን ካጣ እንዴት ታደርጋለ እንጂ ቤተ እምነቶችን ቅዱስ ሲኖዶስ ላይ ተገኝቼ ቅዱስ ፓትሪያርኩ ባሉበት ላይ ተናግረ የለም ወይ የሃይማኖት ተቋማት ላይ ተገኝቼ መምህር ታጋይ ታደለ ወጥቶ እስከ የደረሰበት በግብረሰዶም ላይ ትልቅ መልካም የሆኑ ንግግሮችን የምን የኩራት ቀን ነው እያለ ማህበሩ ሲመሰረቱ የተናገረው ማይረሳ ነው መቶ ሀያ በላይ የማህበራት ህብረት ሰለስቱ ምእት ላይ ተናግር የሰለስቱ ምዕት ሲያወግዝ ነበረ ያን ቶቶ ቱርስ ሊመጣ ሲልሉ አስከፊነቱን ስንገልጻል ነበር ማህበሩ እንኳን ሳይመሰረት ተቋማት ላይ እየድክ ነበር በየተለያዩ ሚኒስትሪ ሚዲያዎች ላይ ናሁ ላይ ወጥቼ ጮክያል ፕራይም ቴሌቪዥን ላይ ወጥቼ የማገኘው ቀዳዳ ላይ ጋዜጣ ላይ በነገራችን ላይ ኢትዮጵያ ዝማን ለምን ፊልም ላስመርቅ ጋዜጣ መግለጫ ሰጥ ለ28 ጋር ሚዲያዎች ከፍዬ እንደሆን ታቃለ 28 ማን አገዘኝ ፊልሙ የተመረቀው ቸርችል ሆቴል ነበር እና ሰው ፊልሙን አይቶ አበበ ያረጋል እንትና ጋዜጠኛ አበበ ነበር አበበ ያረጋል አለ ፕሮግራም መሪ ሱ ነበር ደነገጣቤ ሰው ሳይገዛ ወጣ ቁጭ ብዬ አለቀስኩኝ እዛ ምን ልክፈን ከዛ ስራ አስኪያጁ መምር ችግር የለም ፈርመት ወጣለ ብሎ ፈርሜ ነው የወጣሁት የቸርች ሆቴል ስራ አስኪያጅ ማለትነው በ2005 ሰኔ 23 ስለ ኢትዮጵያ ዝማንልምን ቪሲዲ አስበዋል 300 ሺ ብር አውጠተ ህይወትን ገብረ ፓርቲያቸው ውስጥ ገብተ በነፍሰ ተወዳርደ የሰራውን ስራ እንኳን ዕለታዊ ፕሮግራሙን እንኳን የሚሸፍን አልተገኘም ግን ተስፋ አልኮ ተቆረጠ ና ከዛ በኋላ ሰራለ እስከ መቼ ነው የኔ ጥያቄ አሁን እኔ ኮ የፕሮጀክቶች የል ትራቭል ኤጀንሲ ያለኝ አለ ቱሬንት ትራቭል የማድረግ እቅዳለኝ የሪሰርች መጽሐፎችን የማሳተም እቅዳለኝ ወይን የማእከል እኔ ኮ 21 ዓመት የምሰራ የገዳማትን ታሪክ ነው ህዝቡም እኮ የሚያቀኝ በገዳማት ታሪክ ነው የራሴን ማዕከል አቋቁሚ ልክ እንደሌላው ልስራ ብል እና ይሄን ደግሞ እስካሁን ሰርቻለሁ በቃኝ ብልኮ ችላለሁ ይህ ኳ አይጠቅምም እንደው መረዳዳት ነው እሱን ሀሳብ እንድታመጣልኝ ስለፈለኩ ነው ለመሰለ እንዳልኩ እንግዲህ አሁን ያሉትን አባላት ስለማለቅ ስለአሁኖቹ አባላት መናገር አልችልም ግን ከበፊቶቹ ጋር ከሞላ ጎደል ከተወሰኑት ጋብሬ ስለሰራው የነበራቸውን ጥንካሬ የነበራቸውን ዲቮሽን አቃለው ሰው በተለያየ ምክንያት ሊያኮርፍ ይችላል የራሱ ቅሬታ ሊኖረው ይችላል ግን ያንን ቁጭ ብሎ ምክንያቱም ከዛ በላይ በርደን አሳልፋል አለም ብቻን እኮ ነበር አንስ እንንቀሳቀስ የነበረው ብቻን ከዛ የበለጠ ነገር እንትን ብላልና ምናልባት አኩርፎም ይሁን በራሳቸው ምክንያት የሄዱ ሰዎችም ቁጭ ብሎ በወንድምነት በመመካከር ችግሩ መፍታት አይቻልም ነበር ሌ ክፍት ነው አል አሁን ከግተሞክሯል አል ጋዜጠኛ ነጋች በዳዳ ኮ መስራች ነው አሁንም የማህበሩ ሰብሳቢ ነው ዶክተር ሲሳይ ማሩ ኮ አሁንም መስራች ነው አሁንም የማህበሩ ምክትል ሰብሳቢ ሌሎችም ልጆች በዛ ውስጥ በሀላፊነት ላይ ያሉ ልጆች እኮ ቀድሞ ሲያገለግሉ የነበሩ አሉ እኔ ሁልጊዜ አደለም እንደ ማህበር እንደ ግል አሁን የገዳማት ታሪክን ፊልም ስሰራ በማህበር ቅዱሳን በግል እዛ ውስጥ ከቤተ ክነት በግል ጋዜጠኞችንና የህግ ባለሙያዎችን አስተቻለሁ በግሌ ነው ማስተቸው ጠርቼ ይሄንን ፊልም ይውልኝ ያ ፊልም ተተችቶ ቢወጣ ጥሩነቱ ለማን ነው አንዳንዶቹ እኛ እኮ እንደ ሞተናል ብለን አልተደወለልን ብሎ ያሉኝ አሉ ሲያገኙኝ መምር እንሰራልን እውነት ነው እንዲያለን ጥቃት ደርሷል እየተባባሰ መጥቷል የሚለው አሉ ሁልጊዜ ክፍት ነው ሌላው ለምሳሌ እኔ በቃኝ ልቀቁኝ ያልኩት ብዙ ጊዜ ነው ሶስት ዓመት ነው አደል የሚፈቀደው አራተኛ እኮ መጣ ስለዚህ መጀመሪያ ማህበሩን መሰረት መስመሩን አስያዝኩ አሁን ደግሞ ሌላ ሰው ምክንያቱም አገሪቷ መካን አይደለችም እና በእኔ ቦታ ሌላ ሰው ይተካና ይው ስራውን ይስራ ያሉት ሰዎች ያንተ አለመኖር ጉዳት ያመጣብናል የሚሉ አሉ እንግዲህ የካቲት አለ ፈለቅ አሉ ያልኩበት እና እንግዲህ አሁን ቋግሜ ሶስት የመጨረሻው ደግሞ አራተኛ ዓመት ስናከብር ደግሞ ታሰናብቱኛላችሁ የሚል ክርክር ላይ ነው ያለ ነው አሁን ምን ያህል አባላት አሉት ለኢትዮጵያ ዝም አለው ከስልሳ በላይ አባላቶች አሉ አሁንም ማለት ነው አክቲቭ የሚንቀሳቀሱ ይንቀሳቀሳሉ ትልቁ ይንቀሳቀሳሉ ማለት ስብሰባ እናጣሉ ነው እንጂ ወራዊ መዋጮ ይከፍላሉ ማለት አይደለም

አቶ ነገደ ደግሞ ሂሳብ ሹም ናቸው ወይዘሮ ኤልሳ ደግሞ ገንዘብ ናት እና አምስት ናቸው ስራ አስፈጻሚ ኮሚቴ ጋዜጠኛ ትግስት አንባው ደግሞ ስራ አስኪያጅ ናት እንደዚሁም ደግሞ ናኒ ጸሐፊ ጸሐፊነትን ከኤዲቲንግ ጋር ደረባ እንድትሰራ ነው ያደረ ወጪ ለመቀነስ እና የወዳቢ ትልቁን እገዛ ክፍያ በማድረግ አቶ ፀጋይ የሮቶ ፋብሪካ ባለቤት በፍጹም ተስፋ እንዳትቆርጡ እኔ ከጎናችሁ ነኝ በማለት ትልቁን እገዛ አድርጎልናል አቶ ወርቁ አይተ ነው ሄጄ ለምኘው ነው ግን ግለሰብ ምለምነው ኔ ገባ ያመሃል እኮ አጥቼ ነጥቼ ተቸግሬ ታምሜ አደለ ለማህበሩ ብለ ነው ትለምነው ለምንድ አቶ አሊነባኮተን እንደ አንድ አመት እንኳን አሻግሮ ብዬ የምለምነው ለምን ሌላው አይጠይቅም ገብተዋል ግን እንደዛም አድርገህ መልሶ ሲተች ያመሃል ዞር ብሎ ማይና ያንዶ ለቤክራይል ያንዶ ሰራተኛ ደሞ ለሸፈነ ማይል ሰው ሲያማ ሲያማ ያማለና ቅርብ ሆኖ በመወያየት አሁንም ግልጽ ነው እንዳልኩ ሚዲያም ባለበት ብትፈልግ መወያየት ይቻላል ቢያስፈልግም ደግሞ ቢሮ መተው ይሄ ነው ብሎ የሚሉትን ማየት ይቻላል ወጪና ገቢዎችንም ዶክመንቶቹንም ኦዲት ማድረግ ማየት ይቻላል ቀላል ነገር ነውና ግልጽ ነው ሒሳቡም የተሰራ ሲል ጥሩ ከዚህ ነው በርገር

እዛም ላይ ካገኘሁ ካይቀር እዛም ላይ የሆነ እግር ለመልከታን ተጋራን አው እኔ እንግዲህ ሰሞኑን የማያቸው ሰዎች እኔ ተለክፈዋል እንደ እግዚአብሔር ይፈውሳቸው አንዷ ስለ ሉሲፈር ታነሳለች አንዱ ስለ ሰይጣን በርገር ብሎ ያነሳል እኔ ምን አይነት መለከፍ እንደሆነ አልገባኝም እና ታዋቂነት ማለት እኮ ከታዋቂነት ይልቅ አዋቂነት ቢቀደም ጥሩ ነው አሁን ታዋቂነት ጠልፎ ይጥላል ከፍ ከፍ የወደቁለት አጥንት የማይተርፍ አለ ገጣሚው ታገል ሰይፉ እና በጣም ስማቸው ከፍ ሲል ጊዜ አለምን የተቆጣጠሩ መስሏቸዋል እና አወዳደቃቸውን ማክፋት ነው አሁን ስለ ሰይጣን በርገር ማስተወቅ ምን ማለት ነው በጣም አስነዋሪ ነገር ነው ያንን በጎነት ብሉት ችግር የለውም ብሎ ከአጋንንት ጋር ሰዎችን ማለማመድ ማለት ነው ማለት ነው እና ፍጹም ስህተት ነው በጣም ነውርም ነው በነገራችን ላይ እነዚህ የኢሉሚናንት ያካሄድ በጣም የረቀቀ ነው በጎ የተባሉትን ሰዎችን የሚያዝ ነው ያው አሜሪካን ሀገር በጣም በትምህርታቸው ትልልቅ ደረጃ የደረሱትን ሰዎችን እኮ እያያዟቸው ነው ሌዝቢያን የሚያደርጓቸው ፔንታጎን ውስጥ የገባቸው ያቺ ምሁሯ በታላቅ ማድረግ የተመረቀችው ሴት ግብታ አደል እናቷን የጠራቸው ሌሎችም እኮ በጣም ጠንካራ እየተባሉት እኮ የምርቃታቸው ለተጮኛ ጓደኛ ይኔ ጮኛ ላስተዋቅ ብሎ ወንዱን አደል ያመጣው ወላጆቻቸው ፓራላይዝድ የሆኑት እዚህ በጣም ሰማቸው ከፍ ያለ ሰውን መያዝ ይችላሉ ምክንያቱም አንተ አንድ ማስታወቂያ ልታሰራ ስትል ቤትኛው ባሰራ ነው ብላኮት ትጠራለ ብዙ ተከታይ ባለው ሰው ሊወደው የሚችለው አርቲስቱን ራሱ እኮ ትመርጣለ በከሌ ቢሆንልኝ ብለ ትመርጣለ አደል እና ማስታወቂያውም እኮ እንደ አርቲስቱና እንደ አየሩ ሰዓት ይወደዳል በዛው ቴሌቪዥን ሆኖ እኮ ከዜና በኋላ ከድራማ በፊት ምናምን የሚባሉት ነገሮች ሁሉ እንዲወደዱ ሰዓቶቹ በራሳቸው የምታቀርባቸው ሰዓቶች በራሱ ልዩነት አለው እዚህ እነዚህን ተጽዕኖ ሊፈጥሩ ይችላሉ የሚባሉትን ሰዎችን በመያዝ በማወቅም ሆነ ባለማወቅ የራሳቸውን ሀሳብ እንዲያራምዱ ይደረጋል አንዳንዱ ስለ ሬንቦ ይነሳና ምንም ጥናት ሳይኖረው ተነጠቅን ብሎ ይላል ሬንቦ የኢትዮጵያም ነው ብሎ ማን ነው ቀስተደመና የቤተክርስቲያን ያለውስ ማን ነው ለኖ የገባለት ኪዳን ነው በአለም ላይ በህገ ልቦና ውስጥ የሆነ ነው እንጂ ቤተክርስቲያን ላይ ነውም አላለችም ለመቤታችን ትርጉም ስሰት የኖ ቀስተ ደመና ትላታለች አለቀ የኤልሳ ማሰሮ ትላለች ያ ማሰሮ ግን የኛ ቤተክርስቲያን ነው ማለት አይደለም ስትጠመቅ ቀስተ ደመና ይከባል ደስ ይልሃል ነገር ግን ቤከር በ1978 ፈልስፎ አለም የጋራ ግብረ የጋራ አርማ ያደረጉትን ምን ችግር አለው ተነጥቀናል ብለ ወደ ራስ አምጥተ ትውልዱ በዛ አምሳያ ግብረ እንዲለማመድ ማድረግ ግን አግባብነት የለውም እነሱ በህፃንነት በትምህርት ቤት ደረጃ አይደል እያለማመዱ ያሉት ገና ከህፃንነት ስለዚህ ትርጉም ሰጥቶ የቤተክርስቲያን እኮ ትርጉም አለው እያንዳንዱ የቀስ ደመና ምልክቱ በቤተክርስቲያን ትርጉም በጣም ደስ የሚል አለው እነሱ ደግሞ በራሳቸው ተረጎሙ አንተ እኮ ጤፍህን ፓተርን ካላስመዘገብ ጤፉ የኔ ነው ስላልክ ያንተ ጤፋ አይሆንም ማስመዝገብና ህጋዊ ማድረግ አለበ ከዛ በኋላ ማስመለስ አትችልም እዚህ ወደዛኛውም ስንመለስ አንዳንዴ በቃ ልቅ ይሆናሉ አንዱ ይመጣና በቃ አውቃለሁ ይላል ለምሳሌ የቅኔ መምህር አስተዳደር ይችላል ማለት አደለም ገብቷል የቅዳሴ መምህር ደግሞ እንደዛው ሁሉም እንደተሰጠው ነገር ነው ማወቅ የሚችለው እንጂ ፍጹም ነኝ ማለት አይደለም እና 666 ቁጥሩን ብትጠቀሙ ችግር የለም ነውር ነው ገባ እነሱ ምልክታችን አርማ አንገተላይ ላይ ከረሰታ እኮ በምክንያት ነው ሙስሊሙም ሲለብስ መገለጫ ነው አይሁዱም ኪባ ያደርጋል ኢየሩሳሌም ሄደ እኮ ዳዊት መቃብርን ለመጎብኘት እስቲ መስቀላቸውን ይዘው ይግቡ እና አባከሌ አይገቡም መስቀላቸውን ያስቀምጣሉ ለምን እዛ ለመግባት ምልክት ማረጋ ኮፍያ አርጌት ትባላለ ህጉን ታከብራለ የአይሁዱን የእነሱን ህግ ታከብራለ እኛ ቤተክርስቲያን ሲመጣ ከነ ጫማ ትገባም የማክበር ግዴታ ስላለበት ጫማን ታውልቃለ የነዛ መገለጫ የኢሉምናንት የስድስት ርሳት መገለጫ ገንባራቸው ላይ ጽፋሉ ከንፈራቸው ላይ ጽፋሉ ሰውነታቸው ላይ ጽፋሉ ይሄን እኮ በሁለት አምስት አቅረብዋለሁ ዛሬ አይደለም የዛሬ አስር ዓመት አቅረብዋለሁ ምልክቶቻቸውን ኢሊምናንቶች ያሳለዩ አንድ አይን ብለው አንድ አገዛዝ ብለው እንቅስቃሴ ያደርጋሉ እጁን ሲመታው ከእጁ ላይ እኮ 666 የሚወጣውን አይተናል ከሰውነቱ ላይ በ203 ነው የወጣው ስለዚህ ባለሙያ ያለ ባለሙያ የሚደረገው ነገር ማብኳት ነው ገባ ዶክተር ስለሆነ ሁሉን ህክምና ይችላል ማለት አይደለም የአይን ሀኪም የጆሮ ሀኪም የውስጥ ደዌ ተብሎ ይዘረዘራል እንጂ የእንስሳትም ሀኪም አለኮ የእንስሳት ሀኪም ሰውን ያክማል ማለት አይደለም አሁንም ብቻ መምህር ስለሆነ ወይንም የሆነ ቦታ ስላለ ብቻ ተነስቶ መናገር ይሄ አግባብነት የለው እና በጥናት ያልተደገፈ ነገር ነው ህዝቡ ወደም በአቡክሩ እንዲረዳ የምፈልገው 666 የሚለው ቁጥር በምንም መልኩ ሰው ሊጠቀምበት አይገባም ይሄ የአውሬው መንገድ መጥረግ መስመር ማሳየት ነው አንድ ሁለተኛ ቀስተ ደመና የግብረ ሰደማያን መለያ እንጂ የእኛ መለያ አይደለም ስለዚህ ቀስተ ተደምና በፍጹም ሊደረግ አይገባም ቀስ ተደምና በኢትዮጵያ ቢታይ ወንጀል ነው ሬንቦ ለምን ብትል የግብረ ሰደማያን አርማ ነው የናዚን አርማ በናዚ ጊዜ መያዝ ትችላለ እንደ ኢትዮጵያ ውስጥ የኤርትራን ሰንደቅ አላማ በጦርነት ሰት ታውለበልባለ እንደ ኢትዮጵያ ውስጥ ያንን ሀገር ስለሚወክል እኮ ነው ሰንደቅ አላማ እኮ ጨርቅ ነው ጨርቁን አደለም ጠብ ጨርቁ ላይ ያለው ምልክት ማንን ይወክላል ነው ጥያቄ እኛና አሜሪካን ዲፕሎማሲ ግንኙነት ብናቆምና ጦርነት ላይ ብናይ የአሜሪካንን ሰንደቅ ዓላማ ታውለበለባለ እንደ አታውለበለበ ገባ አሜሪካንን ስለሚወክል ነው እንጂ ጨርቅማ ጨርቅ ነው ታውቀዋለ እዚ ያ እነሱ ይዘው ስምንት ነበር ቀጥሎ ስድስት አድርገው ሳንፍራንሲስኮ ካስትሮ የተባለ ቦታ ላይ ቦታውን መጃ እና ያደረጉት ምልክት የነሱ መገለጫ ሆኖ በአለም ላይ የተሰራ ነው መንገድ ሁሉ ኮስቴድ መብራት ጋር ሁሉ የነሱ ምልክት ነው መታየው ያንን ወደ ኢትዮጵያ እንዲመጣ ምን ችግር አለው የምትል ከሆነ ትውልዱን መጨረስ ነው በማወቅም ባለማወቅም አንዳንዶቹ ባለማወቅ ነው አንዳንዶቹ ግን ሆን ብሎ በአላማም ነው አሁን የታክሲ ፍሬም ላይ አለ የትኛው ትራፊክ ነው ሲያስወልቅ ያየው ስለዚህ በእነዚህ ባጃጆች ላይ ታያለ በብዛት መንግስት ሲያስወልቅ አታይም ለምን እንዲስፋፋ ስለሚፈልግ በግለሰብ ደረጃ በተለይ ደግሞ ባላቸው ግለሰቦች ደረጃ ሲሆን ደግሞ ትንሽ ማገሩን ከባድ ያደረገዋልከባድ ያደ ከሌ ብሎ የለ እንዲ እነመምር ከሌ ብሎ የለ እንዲ ነው የሚያመጣው ና በኳስ መተዋል በቀሚስ መተዋል በዣንጥላ መጥተዋል በተለያየ ነገር እየመጣ ነው ያሉት እና የአሻንጉሊቶች ላይ ሁሉ ሳይቀር እየገባ ነው ያለው እና ይህ ፍጹም ወንጀል የሆነን ነገር ማበረታታት የለብን ምላለው እና አቤል ብርሃኑ የያቀረበው የ 6 ክፋትን የሆነውን ነገር በመልካም አቅርቡ ምክንያቱም የሰይጣን እኮ ማለት አውሬ ነው ሰይጣን አስማንዲዮስ ቤልዮር ሌጊዮን ዘንዶ እነዚህ ሉሲፈር እነዚህ አጋንንት ነው እንግዲህ የተጣለው አጋንንት ነው እና ይህንን አጋንንት የእሱን ስም አንስተ ማድረግ በጣም በጣም ዘገናይ ነው እና ምንም ይጣፍጣል አዎ ይጣፍጣል እንዲ ምንም ነገር እኳን ምግብ ሰርተ የሚጣፍጥ ነገር አድርገ በላ ትችላለ በውጭ ሀገራት ውሻ አርደው ሊበሉ እኮ ይችላሉ አጣፍጠው በእኛ ገር ግን ውሻ ነውር ነው ከተባለ ነውር ነው ተፈቀዱም ያልተፈቀዱ አለ ነገር ግን የሴጣን ማህበርተኞች የሴጣንን በርገር ይበላሉ ምክንያቱም የሴጣን ማህበርተኞች ነው የሚላቸው መጽሐፍ ቅዱስ እነዚህ ኢሉሚናንቲ 66 የአውሬው መንገድ ጠራጊ የሆኑትን የሴጣን ማህበርተኞች ከእግዚአብሔር ጋር የሚቃወሙ የጨለመው አበጋዞች ናቸው ስለዚህ የጨለማ አበጋዝን መልእክት ማስተላለፍ ማለት አብረ መሆን ማለት ነው የጥልቁንም መንፈስ ማነቃቃት ማነቃቃት ነው ይህን የምታደርግ ከሆነ ምክንያቱም በብርሃን ካለ በብርሃን ነው ልትመላለስ እና እውነተኛ ለአንተ ዋጋ የከፈለልን የኢየሱስ ክርስቶስን በጎነት ነው ልትመሰክር የሚገባ እንጂ የሴጣንን በጎነት ወይም የሴጣንን ስያሜዎች እንደ በጎ አድርገ የምታመጣው ነገር የለም አሁን መጠጥ ላይ ያለ ደ ምን ችግር አለው ጠጡት እኮ ነው ገባ ጠጡት ምን ችግር አለ ግን መንፈስ ልብሱ ራሱ ሉሲፈር የሚል ልብስ እኮ ለብሶ የሚወጡ አሉ አዲስ አበባ ኢትዮጵያ ውስጥ ኮታሪ መንፈስን መዋረሱ ከዛ ጋር አይገናኝም ወይ አሁን ብዙዎች እኮ ምንድን ነው እምነት ስፍራዎች እራሱ እንግዲህ አሁን ልጆች ወይ በጸበር ወይ መንፈስ ምንድን ነው እላቸው ላይ አድሮ ሲናገር እኮ ብዙ ጊዜ ይደመጣል አለ በምን ገባ ሲባል የሚለው ነገር አለ እንዴ ስልክ ይዘው በስልክ ገባ እንዲ አይነት ነገር ማለት ነው እንኳን በራሱ ስም በተሰየመ ነገር ልመተለት ነው መለ አንዳንድ አይተኮ ሴጣኔን አታምጠው ይላሉ ቀድሞ የተከራዩት ሴጣን አለ ማለት ነው ወይ ደግሞ አንዳንዶቹ ምን ይላል ነው መሰለ ካለመዱት መልአክ የለመዱ ይሻላል ሴጣን ተሽሎ ያቃል የ ጨለማ ከብርሃን የተሻለ ነው በጨለማ ውስጥ ችግር የለውም ነው እኮ እንቅፋስ ሲመታው ያየዋል ምን ጊዜም ጨለማ ተሽሎ ያቀማ ስለዚህ በምን መልኩ ነው በዛ ስም በክፋት ስም የተሰየመውን ነገር እንደ መልካ ማደርገ መታቀርበው በነገራችን ላይ የሚስጥር የሚኒስትር ማህበራት የጨለማው አባላት የጨለማው አለም አባላት እያንዳንዱን ነገር ያለ ምክንያት አያደርጉም እያንዳንዷን ነገር ቁጥር ሲሰይሙ ምልክት ሲያስቀምጡ በምክንያት ነው እኔ ይህንን ነገር በፕሮሞሽን መልክ የሚገልጹ ሰዎች ይሄ አላማ የገባቸው አይመስለኛም እንደም አንዳንዶቹ ሲናገሩ የምንሰማው እኔ አንዳንድ ጊዜ ንስፐሲ ቴሪ ላይ የሚሰሩ ሴጣን ዋጣችው ምናምን የሚለው ነገር አንቀበል ካልተቀበል ካላመንክበት ወይ ካልገባ ዝም ማለት ነው አለ መንገድ ማሰራቱ ለምን አስፈለገ እነሱ ያናኗ ነገር ደሌብሬት ነው የሚያደርጉት ከጨለማ ጋር ምን ህብረት አለ በቃ አለቀ የጨለማን ስራ የምትሰራ ከሆነ ከብርሃን ጋር ህብረት የለም መለየት ነው ተለይተሃል ማለት ነው ምክንያቱም የጨለማን ስራ ልትቃወም ነው እንጂ የሚገባ ለደግፎ አይገባም ልታመቻችለት የሚገባ ነገር ስላልሆነ ማለት ነው 666 ነው የምታቆላ 668 ችግር አለው መጠጡ ይበል እንጂ ብለ የምጠጣ ከሆነ ሂዱ እያልከ ነው መጨረሻ ላይ ነው ምሬቱን የምታየው በሬ ሆይ ሳሩን እንጂ ገደሉን ሳታይ እንደሚባለው ነገጧት ነው ይዋረሳቸዋል በነገራችን ላይ መንፈስ በተለያየ ነገር በጥርስ በሳቁሉ የሚገባ መንፈስ አለ በዘፈን የሚገባ መንፈ በተለያየ ነገር መንፈስ መግቢያው መንፈስ ረቂቅ ነው ገባ መንፈስን ሁሉ አትመኑ መናፍስት ከእግዚአብሔር እንደሆነ መርምሩ ይላል መጽሐፍ እንጂ ሁሉም መመርመር ያለብን እንጂ ችግር የለውም ችግርም አለው ገባ ሰይጣን ተመስሎ መቶ ያሳስታል እና ሔዋንን ያሳሳት እኮ ሱባኤውንም ሲገቡ ከዛም በፊትም እኮ ሰላም ለኪ ንግስ ሰማይ ወመድር ብሎ በውዳሴ ነው የጣላት ሔዋንን ስለዚህ ሰይጣን ሰይጣን ብሎ እኮ መጥቷ ያሳታል በሰዎች ላይ አድሮ ነው ስራዎችን የሚሰራው በመልካም ናቸው ባልካቸው ላይ አድሮ ነው ስራዎችን የሚሰራው ዮሐንስ መልማርማሩ በበቂ ነው አለ ስለዚ አንድ ሆኑት እኮ ለሰይጣኑ አንድ እየሆኑት ነው በርገርም ሳታስተዋውቅ ሴጣን እንዴት መቶ ያስተዋውቃል ሊስፈረንም ለዚህም ነው የአቤለንና የበረከትን ነገር እግረ መንገድ እንድናነሳው አውቀው የሚሆን ሳያቁ አውቀው ከሆነ ጥያቄ ምልክት ራሳቸው ላይ አድርገው ወደ ትክክለኛው መንገድ እንዲመለሱ ሳያውቁ ከሆነ ደግሞ ትክክል እንዳልሆነ አውቀው ዘትም እንዳይደግሙት ለማድረግ ነው እንደ አይነ ነገሮች እየተረጋገሙ ስለመጡ ነው ሁለት ነገር ነው ምለው አንደኛ አውቀው የሚሆን ሳያውቁ ላደረጉት ነገር ንሳ መግባት አለባቸው መጸጸት አለባቸው ሁለተኛ ህዝቡን በአደባባይ ቅርታ መጠይቅ አለባቸው ይህንን የማያደርጉ ከሆነ እነሱ ላይ ነው የሚከፋው ከፊት ይልቅ አይቀናላቸውም እንዲል መጽፍ በራሳቸው ላይ ነው የሞጊያውን ብረት ብትቃወም በአንተ የበስብሃል ነው የተባለው ቅዱስ ጳውሎስ ሳውል ሳውል ስለምን ታሳድደኛለ ብሎ በደማስቆ የመብረቅ ጥሪ ሲጠራው በቃ የመውጊያውን ብረት ብትቃወም በአንተ ይበስብሃል ነው የክርስቶስ ኢየሱስን አሰራር ቢቃወሙ በእነሱ ይበሳል ምናልባት ዝናቸው ከአንድ ሚሊዮን በላይ ተከታይ አያስጥላቸውም ሀብታቸው ሚሊዮነር ቢሆኑ አያስጥላቸውም አሜሪካን አውሮፓን ብትኖር አያስጥልህም እግዚአብሔር ሲመታ አይታይም ሲጥል እ በጉንፋን የሚጥል አምላክ ነው አይተናልኮ በኮሮና ሰዓት እኮ በትል ሳይሆን በቫይረስ አለምን አስጨንቋል የዓለም ሳይንቲስት ያልቻለው ነው እና ተከታዮች ገንዘብ ወይንም ቪላ ወይንም መኪና ከሞት ያስጥለኛል ብለ ማሰብ አትችልም ከኋላ አይዞ በርታ የሚለ ነገ ፈተና ሲመጣበ አጠገብ የሚቆ ማንም የለም እዚህ ወደ ቀልባቸው መመለስ ልክ እንደጠፋው ልጅ ታሪክ ወደ ልቡ ተመለሰ እንደተባለ በረከት ገበሬዋም የተባለችው ይሁን አወቅ ሻወቅ ሲሏት እንደተባለ ከሆነ እንዴ ሰው ሲያወድስ አንተ ከፈጣሪ ጋር ትጣላለ ከሰው ጋር ኳለ ለም እየተጣሉ ያሉት ከአምላክ ጋር እየተጣሉ ያሉት በመስቀል ላይ እኮ ዋጋ የተከፈለልን ሰዎች ነን ሳዶር አላዶር ዳና ታዴራ ሮዳስ በሚባለው አምስቱ ቁቅ ነው ተመስቀል የተቸነከረልን እንጌታ 6666 ጊዜ ተደረፈልንና አምላክ እሱ ሞቶ እኛን ያዳነን እሱ ተርቦ እኛን ያጠገበ እሱ ታርዞ እኛን ያለበሰ እሱ ጨልሞበት ለኛ ብርሃን የሆነ እሱ ዝቅ ብሎ እኛን ከፍ ያደረገን ከሞት ወደ ህይወት ከሲኦል ወደ ገነት ከጨለማ ወደ ብርሃን ያመጣለን እኮ በዋጋ የተገዛ ሰዎች በኢየሱስ ክርስቶስ ላይ ልታላቅ አይገባም ሰይጣን መልአክ ተብሎም አይጠራም የወደቀ መልክ እኮ ነው ክፉ አጋነንት መንፈስ እኮ ነው ስለዚህ በውጭ ዓለም ቢዮንሴ ኪኖ ፍልምናንት ስለሆኑ የእነሱን አርያ እንከተላለን ማለት አወዳደቁ ነው ነው የሚከተሉት እኛ ደግሞ ኢትዮጵያ ያንን ነብር ጅንጉርጉርነቱን ኢትዮጵያዊ መልኩን ሊለውጥ ከቶ አይችልም ሀገር ስለቀየር ገንዘብ ስላለ ማንነቴን ልቀይር ብትል አትችልም ይሄ ፍጹም ፍጹም ስተት ነው በተለያየ ቦታዎች ላይ ሚዲያ ላይ ተቀምጠናል ብሎ እነሱም ያው አንዱ ስትራቴጂያቸው እነሱን በመያዝ መጠቀም ነው እና አንተን መዋጋት በእነሱ ደግሞ መጠቀም ነው ሳያውቁትም አውቆም የሚያደርጉ ሰው አንዳንዴ ሳያውቁት ልክ አሁን ግብረሰደሚያን 666 አደለንም ይልል ግን ግብረ ሰዶማይነት ደግሞ 666 እንደሆነ ዮሐንስ ራይ ምራፍ 13 ላይ ተጠቅሷል ሰባት ራሶች ይላል ከሰባቱ ራስ አንዱ የሰዶም ኃጢያት ነው ግን አይደለንም ይላሉ መሳሪያ ሆነው አይደለንም ይላሉ ልክ አንድ መንፈስ ኖሮበት ስላል መንፈስ የለብኝም ይላል የጮህ አለበት ወይ ከለኩ ጮህ መንፈስ አለበት የሱ እኮ ልዝብ ነው ስላል ጮህ ነው እንዴ አርፈቶ ስለዛ ካን አጥያት ይያሰራው በደል ይያሰራታ ደግ እግዚአብሔር ነው እንዴ ጽርቅንም ያሰራል ያ አጥያት መንፈስ እኮ ነው ስለዚህ ወደ ራሳቸው ወደ ቀለባቸው ተመልሰው ከአምላክ ጋር መታረቅ መቻል አለባቸው ከፈጣሪ ጋር መታረቅ መቻል አለባቸው በአደባባይ የሚቅርታ መጠየቅ አለባቸው አሁን በጣም እየለየ ነው የገለጠ እየመጣ ነው ብዙ ቦታ አይቶ ከሆነ ራሳቸውንም እያወጡ ነው ያሉት በድብቅ ያደርጉ የነበሩትንም በይፋ የሚያወጡበት ሁኔታ አለና መሰለፍ አለብ ጎራ ልክ የሩሲያ ጦርነት እ የሃይማኖት ጦርነት ነው ስለዚህ የኢሉምናንቲ ና አሰራር የሚደግፉ ሰዎች ሴክሬሲ ሶሳይቲ ውስጥ ያሉት ዩክሬንን ይደግፋሉ እነዚህ ደግሞ ያደርጋሉ እና እኛን እርስ በርስ የሚያጋድሉን ታዲ ምንድን ነው አሁን ከትግራይ ጋር የነበረው ወንድሞቻችን ጋር የነበረው ጦርነት ባለማቶቦች እኮ ጦርነት ነው ገባ ስለዚህ ቅነሳ እኮ ነው አሁን ማጥፋት ነው ያው አዳሙ ሻይ ታደል ግን ቦታ በቃ መሰረተ አንዱ ዓላማ ግላዊ ማድረግ ነው ስለዚህ እኮ ነው ቴክኖሎጂ ግላዊ አድርጎ ትውልዱን እየተቆጣጠረ ነው ነገ ኢትዮጵያ ውስጥ እኮ የገንዘብ ግብይት ይቆምና ኤቲኤም ወይንም ካርድ ብቻ ይሆናል ከዛ ኔትወርኩን አጥፍቶ ይቆጣጣራል መስመሮቹ ሁሉ ወደ አንድ አቅጣጫ እያመሩ ነው በቴክኖሎጂ ሰበብ ቴክኖሎጂን እኮ አጠላም ግን አጣቃቀሙ ልትጠነቀቅ ይገባል ሞባይል ሲመጣ አይደል ኢትዮጵያ በፖርኖግራፊ ቀዳማ የሆነችው እዚ ሞባይሉ ሳይሆን ችግሩ ሞባይሉ ላይ ያለን አጠቃቀም ልጆቻችን የጌማ ልጆች ሆነው ይለ እና እንዲህ አይነት የሚያደርጉትን ሰዎች ፍጹም ስህተት ነው ሰውም ደግሞ ሊገስጻቸው ይገባል ሊሰድባቸው ሊያዋረዳቸው ሳይሆን ሊገስጻቸው አግባብ አይደለም ተሳስታቸኋል አርሙ ይቅርታ ጠይቁ ንስ ግቡ ሊላቸው ይገባል ስድብ አያንጽም ስድብ ከክርስቶስ ስላልሆነ ስድቡ ጥቅም የለውም ነገር ግን መገሰጽ ያለባቸው ሊገሰጹ ይገባል ምንም ስለሆኑ በእግዚአብሔር ዘንድ አቤልም በለው ገበሬዋን በላት ማናቸው ምንም ናቸው እግዚአብሔር ምንም ታቃለ ምንም ናቸው ስለዚህ እንደው አላቅም መንጠራራት ጥሩ አይደለም እንቁራሪት እንዳንበሳ ገሳለሁ ብላ ፈንድታ ሞተች ነው እና ያለ ጊዜ መንጠራራቱም ለውድቀት ይዳርጋል የኢትዮጵያ ህዝብ ደግሞ ከባድ ነው ሲያፈርጥ በጣም ከባድ ነው በጣም ከባድ ነው የወደደህን ያደነቀህን ያክል ሲያፈርጥን በጣም ከባድ ነው እና እንደው በጣም ስትወጣ መሰላሉን የምትወርድበት መሆኑንም ነም አለመርሳት እንትኑን እየሰበር ከሆነ በምን ወርዳለሁ የሚለውንም ማሰብ መቻል አለብህ ብዙዎች አወዳደቃቸው ከፍፋ ሆናል ጥሩ እንግዲህ እንደ መጨረሻ መነሳት አለባቸው እያሰብኳቸው ጥያቄዎች አንስቻለሁ እንደ መጨረሻ ላይ ግን ስለ ሰገል ሰኞ ገጼ መግለጫ አለ ምንድነው ሰገል ምንድነው ገጼ መግለጫው ምንድነው ይዘቱ ሰገል ዘኢትዮጵያ የሚል በታሪክ ለመጀመሪያ ጊዜ ታሪክ ላይ ባህል ላይ እሴት ላይ ወግ ላይ ፍልስፍና ላይ ስነ ጽሁፍ ላይ ኪነ ህንፃ ላይ ኪነ ላይ የሚሰራ በአለም ላይ ተዘዋዝሮ የሚመሰክር የኢትዮጵያን የቀደመ ከፍታ የሚያሳይ ድርጅት ነው የተቋቋመው ምክንያቱም ባህላችንን አተን አይተ ከሆነ ሱሪ ዝቅ አድርጎ መሄድ አከባበራችን ራሱ የሀያ ቀን ሳይቀል እያከበርን የነገስታቱን ቀን እየዘነጋን የኢትዮጵያ ብሔራዊ በዓላትን እያደበዘዘን ከአድዋ ባህል ይልቅ ቫላንታይን ደይ እየተከበረ የምናይበት ሁኔታ ነው ስለዚህ ፊደሎቻችንን እየዘነጋን ቁጥሮቻችንን እየተውን በተዘዋሪ ቅኝ ግዛት እየተገዛን ኢትዮጵያ መካን እንደሆነች እየተቆጠረ ነውና ይህ ድርጅት ከፖለቲካም ከሃይማኖትም ነፃ የሆነ ኢትዮጵያዊ ማንነት ላይ የሚሰራ ትውልድ ላይ የሚሰራ ነገን የሚታደግ ተንሳዮን የሚያበስር ድርጅት ነው ህጋዊ ፍቃድ ወስደናል ይህንንም እንግዲህ ሀሳቡ ከኔ ነው የመጣው አገራዊ ማህበር መቋቋም አለበት ብዙ ጊዜ አይተ ከሆነ ፓርቲዎች በዘር ላይ የተመረኮዙ ፓርቲዎች ናቸው ኢትዮጵያዊ ማህበር ያስፈልጋል ከፖለቲካ የጸዳ ማህበር ያስፈልጋል እያልኩ ከጥቤጋ ጋዜጠኛ ጥበብ ጋር ብዙ ጊዜ እናወራ ነበር ና ፍቃድ እግዚአብሔር ሆኖ አብይ ልማን ጋዜጠኛና መምህር አብይ ልማ ጠንካራ ልጅ ነው አቋም ያለኝ ልጅ ነው ተስፋ ማይቆርጥ ሁል ጊዜ 666ን በአፍም በመጽሐፍም በሬዲዮም በዩትብም በሁሉ ነገር የሚቃወም ልጅ ነው እና ከእሱ ጋር ተነጋገርን ና ሰዎችን አጠገባችን ያሉትን እስኪ ለጊዜው በዘጠኝ ቦርድ አባላት እንጀምራለን እኔ ሰብሳቢ ነኝ ጋዜጠኛ ደራሲና ተመራማሪ ጥበቡ በለጠ የሃዱ ሬዲዮና ቴሌቪዥን ዋና ስራ አስኪያጅ የጋዜጠኞች የማህበሩ ፕሬዚዳንት የደራሲያን ማህበር ዋና ጸሐፊ እሱ ምክትል ሰብሳቢያችን ነው ጋዜጠኛና መምህር አብይ ልማ ጸሐፊ ነው ጋዜጠኛ ነጋሽ በዳዳ የማህበር ሚዲያ ባለቤት አለበት የህግ ባለሙያና ጠበቃ መልካሙ ኦጎ የዩኒቨርሲቲ መምህር የቴዎሎጂ ምሩቅ ነው እሱም አለበት እንደዚሁም ደግሞ በጣም በቤተክርስቲያንም በሳይንሱ ምርምር የሚታወቀው በጣም ምንሳሳለት መጋቢ አዲስ ዶክተር ሮዳስ ታደሰ በስነፈለቅ ደረጃ ምን ያክል ባለፈው ትዚላ ላሊበላ ላይ ግርዶሽን በተመለከተ ትልቅ ስራ የሰራ እርሱም የዚህ የቦርዱ አባል ነው ዶክተር ጌትነት አንድሮሜዳ ላይ አብረው መጽሐፍን የጻፉ ሀገር በቀል እውቀት ላይ ስራ የሚሰራ ምክንያቱም ሀገር በቀል እውቀት ስለጠፋ ነው ሁሉ መከራ የመጣብን የማህበሩም ሰብሳቢ ሆነ እሱም የዚህ የቦርድ አባል ነው የኪነ ህንፃ ባለሙያ በአውሮፓም በአፍሪካም ቨንት ኦርጋናይዘር የሆነው ኢንጂነርና ቲም የዚሁ ናትናኤል የዚሁ አባል ነው አሜሪካን ሀገር በዩብነሽ የሚመራ የብነሽ አስናቀ ቦርድ ማነው ማዕከል ተቋቁሟል ዶክተር ሮዳስ እዛ ሄዶ አደራጅቷቸዋል ደረጃ መውለብለብ አለባት ስሟም በደማቅ ቀለም መጽሐፍ አለበት በሚል የሚንቀሳቀስ ነው እግዚአብሔር ቢፈቅድ ሰኞ ሰኒ 19 ሶስት ሰዓት በዮዳ ቢሲኒያ ማለትም ሰአሊተ ያለው አዲስ ሆቴል ብዙ ሰው የሚያውቀው የቦሌና የሳር ቤቱን ነው ሳሊተ ምረት ወደ ወሰን መሄጃ ጋ ዲሜትሪ ሆቴል አጠገብ በግራ በኩል አለ ዮዳ በጣም መልካም ሰውን አቶ ትዛዙ አብሮንም ነው ለመስራት ፈቃደኛ የሆነው እንዲህ አይነት ኢትዮጵያዊነትማ በጣም መልካም ነው ብሏል ሌሎችም አብሮን የሚሰሩ አሉ ጋዜጣዊ መግለጫ ለሀገር ውስጥም ለውጭም ላሉት ለሚኒስትሪ ሚዲያ ለሃይማኖት ተቋማቶች ለዩቲበር እና ቲክቶከሮች ጋዜጣዊ መግለጫ ሰጣለን ከዛ ሀምሌ 9 ከቀኑ 6 ሰዓት 200 ሰዎችን በደብዳቤ በመጋበዝ የምሳ ፕሮግራም አለ ማህበሩን ምን ኦፊሻ የምናስተዋውቅበት ፕሮግራም ነው አንድ ሰዓት ደግሞ ቀጥታ ስርጭት ከውጭ ካሉ ሰዎች ጋር የምናደርግበት ኦንላይን ፕሮግራሞች ይኖሩናል እና ሰገል ዘኢትዮጵያ ማለት የኢትዮጵያ ጥበብ ማለት ነው ሰባ ሰገል ነው ሰገል ማለት ጥበብ ነው ጥበብ የሄደው ከኢትዮጵያ ነው ንግስተ ሰባ ጥበበኛ ስለሆነች አርቴፊሻል አበባ ይዛ ጠቢቡ ሰለሞንን ትፈትነው ነበረ ካህኑ መልኬ ኢየሩሳሌምን መስርቷል ካህኑ ዮቶር ለሙሴ ህግን አስተምሯል ኢትዮጵያ በሜሌክ ነቢዩ ኤርሚያስን ከጉድጓድ ውስጥ ያወጣ ነው የኢትዮጵያ ጥበብ በጉዞ ላይ የተመሰረተ ነው እና እንደ ባኮስ ወይንም አቤላክ እስራኤል ሄዶ ሲመጣ ነው የኢሳያስ መጽሐፍ አንብቦ በፊሊጶስ አማካይነት ተንቆ ወደ ክርስትና ወደ ኢትዮጵያ በ34 ዓ ም በንግስት እንደኬ ወይንም ንግስት ገርሳ ሞት ዘመን እንዲገባ የተደረገውእና ጥበባቸውን ለሌሎች የሚያካፍሉ እንደነበር ይታወቃል በአምስተኛው መቶ ክፍለ ዘመን አጼ ካሌ ቤናግራንን ሬታ ዛ ድረስ በመሄድ ተዋክቶ ፊናስንገሎ አብርሃን ሾሞ በወርቅ የተለበጠ ሰናአ ላይ ቤተክርስቲያን ሰርቶ ታቦተ ማርያም እና ታቦተ እግዚአብሔር አብን አምጥተው ግሻ ላይ የተከሩ ናቸው በአባ ፍቃደ ክርስቶስ አማካይነት እና የእኛ ጉዟችንን ይሄን በማድረግ የመጀመሪያ ጉዟችን እግዚአብሔር ቢፈቅድ መስከረም ላይ ወደ አሜሪካን ይሆናል ቀጥሎም በተለያዩ ሀገራት አውሮፓ ላይ ጥሪዎች አሉ አውስትራሊያ ጥሪ አለ ደቡብ አፍሪካ አለ እንግሊዝ አለ እዛ ላይ በመሄድ እኛ ብቻ ሳንሆን ኢትዮጵያን ምሁራኖችን በመያዝ እውቀታቸውን ልምዳቸውን ያለውን ነገር በማሳየት ኢትዮጵያን በአለም ላይ ተስፋ እንዳይቆርጡ በማድረግ የትላንትናዋ ኢትዮጵያ ነገ ምሷ እንደሆነች ለማሳየት የተቋቋመ ቦርድ መር ድርጅት ነው ሰገል ዘኢትዮጵያ ይባላል የኢትዮጵያ ጥበብ ማለት ነው ጥሩ እንግዲህ ዛሬ ይህን የመሰለ ቆይታ በማድረጋችን ተመልካቾች ብዙ ቁም ነገር ቀስመ ባለ ዬ አስባለሁ ለነበረን ቁይታ ስለጠራኝ ከልብ አመሰግናለሁ በተለይ ደግሞ ውስጥ ያለውን ነገር ስለጠየከኝ በጣም ደስ ብሎኛል እንግዲህ እግዚአብሔር ፈቅዶ አሁን ደግሞ ሰገልዘ ኢትዮጵያ መጥቷል ህዝቡ በመደገፍ ከጎኑ በመሆን በማበረታታት በማደራጀት ኢትዮጵያዊነቱን እንዳይዘነጋ ከጎናችን እንዲሆን አደራ እንላለን ዌብሳይቶች ይዘረጋሉ ትልቅ ስራ ለመስራት ተነስተናል እና ፈተናዎች ቢመጡም ፈተናዎችን እንድናልፍ ጸሎታቸው ይረዳናል ኢትዮጵያን የሚወድ በሙሉ ኢትዮጵያ የጥበብ ሀገር ኢትዮጵያ የሚኒስትር ሀገር ኢትዮጵያ ተነባ የማታልቅ ገጽ ናትና እቺ ሳምፔር እቺን አልማዝ ቃላት የማይገልጿትን ኢትዮጵያ በእኛ ልክ ልትመዘን አይገባም አሁን ባሉት ባለስልጣናት ልክ ልትመዘን አይገባም አሁን ያለው የዘረኝነት ያልፋል አሁን ያለው የጨለማ ዘመን ያልፋል አሁን ያለው የመገዳደል ዘመን ያልፋል ኢትዮጵያ እንደቀድሞ በቀድሞ ከፍቷ ላይ ቆማ እንደምናይ ቪዛ ወደ ኢትዮጵያ እንደሚሆን ሙሉ እርግጠኛ ሆኜ ነግርሃለሁ እና ሊነጋ ስል ይጨልማል አይቀርም ነገ አዲስ ቀን ነው ቀኑም ደስ ይላል ይሄንን ለማብሰር ሰገል ዘኢትዮጵያ ተቋቁሟል ከጎናችን ሆኖ የረዳን አምላክ ክብርና ምስጋና ነርሱ ይሆን አሜን አሰላልፈናል በድጋሚ አመሰግናለሁ